እና ሁለቱ በጣም የሚጋጩ ነገሮች ናቸውና ሶ ይሄንን የዘላለም ህይወት ያገኘ ሰው ነው ይሄንን የሚያገኘው ካልከኝ እዚህ ቦታ ላይ የዘላለም ህይወት ተብሎ መጠቀስ ያለበት አይመስለኝም ምክንያቱም የዘላለም ህይወት ኦሬዲ በክርስቶስ ኢየሱስ ያመኑ ሰዎች አግኝተዋል በዘላለም ህይወት ሰዎችን በማግኘት ደረጃ ከኢየሱስ ውጪ ሌላ ሰው ኮንትሪቢዩት ያደረገ የለም ላይ በማጠጣት በመዘከር በማንበብ በማስነበብ እነዚህ የሚሉ ነገሮች አሉ እኔም የወጣሁት ያው ከኦርቶዶክስ ቤተ እምነት ውስጥ ነው በርግጥ ግን ሶ ከክርስቶስ ወንጌል ጋር ይጋጫል እኔ በዚህ ሁኔታ ላይ ለመታደስ ቤተክርስቲያን ዝግጁ ናት ወይ ወይ ለምናየው ጉዳይ ነው ግን በኔ ባለው ሁኔታ አሁን ነባራዊ ሁኔታ በዚህ ዝግጁነት አይመስለኝም የዘላለም ህይወት ኦርቶዶክስ እንዴት ነው በጣም ደስ ይላል እየኖር ነው ቸርነቱ ያጸደቃቸው መደብደባቸው ነው ጻድቅ ያስባላቸው ለወንጌል የከፈሉት ዋጋ ነው Subscribe በማድረግ የባማ ቤተሰብ ይሁኑ ኢየሱስን ዛቅ ሳይጠመቅ ክርስቶስን ሳያምን እክሌና ስባሎ ቢል በዚህ በኩል መንግስት ሰማያት አገኛለሁ የሚል ትክክለኛ አይደለም ማለት ነው የመንግስት ሰማያት መግኛ ወይ ደግሞ መግቢያ በር አንድና አንድ ክርስቶስ ኢየሱስን ማመን ከዛም በኋላ ጻድቃንን ማዋኖቻችንን እናስባለን ማለት ከዛ የጻድቁ ዋጋ እናገኛለን እንጂ ዝም ብሎ እንደተጻፈው ባንረዳ ጥሩ ነው የሚል ሐሳብ አለኝ ዳን ኦኬ ዴቭ ስለዚህ አንድ ሰው ማብላቱ ማጠጣቱ የዘላለም ህይወት አያስገኘውም ነው አርጊመንት ምንድነው ምክንያቱም አሁን ቀደም ባልከን መሰረት ሰው በክርስቶስ ኢየሱስ ሲያምን የዘላለም ህይወትን ያገኛል አይደል እሱን ተስማምተናል አይደል ልጁ ያለው ህይወት ስላለው አይደል ያንን እግዚአብሔርን እውነት ትቀበላለህ ቀደም ስለነገርከን ማለት ስለዚህ የዘላለም ህይወት ያለው ሰው ምን አይነት የዘላለም ህይወት ነው የሚያገኘው ተጨማሪ ሁለት የዘላለም ህይወት አለ ሁለቱ ዘላለም ህይወት አይደለም ያለው ማለት ነው አንዱ ነው ያው የጻድቁን በረከት ታገኛለህ ነው እንጂ ሁለት ሌላ ከዚህ የተሻለ የመንግስት ሰማይ ትገባለህ ማለት አይደለም ሲጀመርሱን የሚቀበል ሰው እኮ ያመነ ነው እኮ ነው ያልኩት ምክንያቱም አሁን ተክላይ ማንን ሲያምኑ ነበር ማን ለማን ነው የኖሩት እንዴት ነው የኖሩት ካልክ ለክርስቶስ ነው የኖሩ አባት ናቸው ስለዚህ እሳቸውን ሲታስብ በረከታቸውን ታገኛለህ ማለት ነው አይን ለማግኘት ደግሞ መጀመሪያ አንተ ራስህ ክርስቶስን ማመን አለብህ መጠመቅ አለብህ ማለት አቆ ይሄኛውን የዘላለም ህይወት ለይልና አሁን በክርስቶስ ኢየሱስ ያገኘነው የዘላለም ህይወት ዴቪዬ ያለ ስራችን ተሰርቶልን ያገኘነው የዘላለም ህይወት ሳንለፋ ለፍቶልን ሳንቀጣ ተቀጥቶልን ሳንሞት ሞቶልን ያገኘነው የዘላለም ህይወት ነው የጌታችን ኢየሱስ ክርስቶስ ያገኘነው የዘላለም ህይወት በእኛ ፈንታ እሱ ስለኛ ኃጢያት ሆኖ እኛ ስለሱ ኢየሱስን ደግሞ ጽድቅ ወስደን ነው የዘላለም ህይወት ያገኘነው ስለዚህ ሁለቱ የዘላለም ህይወቶች መንገዶች ደግሞ ይለያያሉ አሁን ደግሞ ምን ይያለን ነው ሰርታችሁ ለፍታችሁ ውሃ ተጠጣታችሁ በስሙ የሆነ ነገር አርጋችሁ ገዳሙ ሄዳችሁ ተቀብራችሁ በማን ስም በማን ብላችሁ በተክለ ሃይማኖት ብላችሁ የምታደርጉት ልፋት የዘላለም ህይወት ያስገኝላችኋል ይያለን እና ሁለቱ ራሱ በኮንሴፕት ደረጃ ይለያያሉ የዘላለም ህይወት ነፃ የእግዚአብሔር ስጦታ ነው እንጂ የልፋት ውጤት አይደለም በልፋታችን በጥረታችን የምናገኘው የዘላለም ህይወት የለንም ምክንያቱም የምናረጋቸው ያንዳንዱ ልፋቶች ዘላለምን መግዛት አይችሉም አፎርድ ማረግ አንችል አይደል ለዛ ነው እኮ ጽድቃችን የመርገም ጨርቅ ነው ይላል ስራ እ ጽድቅ ብለን የምንጠራው ስራ ብለን የምንጠራው የኛ ትልቁ ነገር የመርገም ጨርቅ በጣም ትልቁ አለን የምንለው እንደ ሰው የምንመካበት ነገራችን ቢኖር በጣም ጸደቅን በቃ we are best ባልንበት ሞመንት ላይ በእግዚአብሔር ፊት ስንታይ የመርገም ጨርቅ ነው ጽድቃችንና ሶ አይደለም ኃጢያታችን በደላችን ቀርቶ ማለት ነው ስለዚህ በእግዚአብሔር ፊት የምናገኘው ይሄ የዘላለም ህይወት ከእግዚአብሔር ቸርነትና ምህረት የተነሳ ከፍቅሩ ከወደደን ከታላቅ ፍቅሩ የተነሳ ነው እንጂ ከኛ ማንነት የተነሳ አይደለም የዘላለም ህይወትን ከእግዚአብሔር ዘንድ የተቀበልነው
ጸጋው በእምነት አድኗቸዋል ነው የሚለው እና የዳንበት እውነት ከእግዚአብሔር የተነሳ ያገኘነውን ነገር አምነን ስለተቀበልን ነው። ስለዚህ ሁለቱ የመዳን ተስፋዎች በጣም የሚለያዩ ነው። እኔ ለክርስቶስ ኢየሱስ የሆነ ነገር አበርክቼለት ለስሙ የሆነ ነገር አድርጌለት አይደለም የዘላለም ሕይወትን የሰጠኝ። እንደዛ ካደረኩት ጌታችን ኢየሱስ ክርስቶስ የሰራውን ዋጋ ያሳነስኩት ነው። እሱ ሕይወትን የከፈለበት ሕይወት ከፍሎበት በነፃ ነው የሰጠኝ እኔ። እና ይሄ ሕይወት የተከፈለበት እግዚአብሔር በልጁ በክርስቶስ ኢየሱስ ለሚያምኑ ሰዎች በነፃ አድርጎ የሰጠው ሕይወት እኔ ምንም ኮንትሪቢዩት አላደርግበት እንጂ someone paid the price የሚያስፈልገውን ዋጋ አንድ አካል ከፍሎበታል። ያውም የከፈለው ሕይወት ነው የከፈለው። እና ኢየሱስ ሕይወት ከፍሎ ነው እኔ እንዲደርስ ያደረገው። ኦኬ። ስለዚህ በጸጋ ልቀበለው እንጂ በዋጋ ነው ግን የተገዛው። በሕይወት ነው የተገዛው፣ በደም ነው የተገዛው። እና ይሄ በዋጋ የተከፈለበት ነገር አሁን ደግሞ በሌላ አማራጭ ደግሞ የቀረበልን የሆነ ይሄንን የዘላለም ተስፋ የሚያጨልም ሐሳብ ነው። ምክንያቱም በዚህ በኩል ደግሞ የዘላለም ሕይወት ታገኛለህ ይላል። በምን መንገድ? በዘረዘርናቸው መንገዶች። እና ሁለቱ በጣም የሚጋጩ ነገሮች ናቸውና ሶ ይሄንን የዘላለም ሕይወት ያገኘ ሰው ነው ይሄንን የሚያገኘው ካልከኝ እዚህ ቦታ ላይ የዘላለም ሕይወት ተብሎ መጠቀስ ያለበት አይመስለኝም። ምክንያቱም የዘላለም ሕይወት ኦሬዲ በክርስቶስ ኢየሱስ ያመኑ ሰዎች አግኝተዋል። በዘላለም ሕይወት ሰዎችን በማግኘት ደረጃ ከኢየሱስ ውጪ ሌላ ሰው ኮንትሪቢዩት ያደረገ የለም። ስለዚህ አሁን አንተ ግን እያልከኝ ያለኸው ተክለ ሃይማኖትም ኮንትሪቢዩት አድርጓል ለዘላለም ሕይወት እያልከኝ ያለኸው እና የእግዚአብሔር ስጦታ መሆኑ እንግዲያውስ ያቆማል። ምክንያቱም እኔ የዘላለም ሕይወትን ያገኘሁት የራሴን ነገር ኮንትሪቢዩት አድርጌ ስለሚሆን ማለት ነውና ሶ ሁለቱን ነገሮች ማስታረቅ ብትችል ደስ ይለኛል። ምንድነው መሰለ አሁን ለምሳሌ የክርስቶስን ቤዛነት የሚተካ የትኛውም የጻድቅ ጸሎት ወይ ደግሞ ላትሩፋት የለም። እውነት ለመናገር የማንኛውም ሰው ስራ እሱን ይተካል፣ የዘላለም በእሱ ያገኘነውን በእክሌ ይተካል ወይ ደግሞ እሱ ላይ እንጨምራለን የሚል ሀሳብ የለም። ደግሞ ሁለት አይነት መንግስት ሰማያት የለም። ምንድን ነው አሁን ለምሳሌ እሱን ልናስታርቀው ነው ሀሳቡ ማለት ነው። ምንድን ነው አሁን ለምሳሌ ወይም አሁን ለምሳሌ ምንድን ነው ባለፈ ጊዜ ጠቅሼዋለሁ፣ ሁሉ የሚጠቀስ ጥቅስ ነው፣ ምንም አዲስ ነገር አይደለም። አሁን ለምሳሌ ያመኑ ሰዎች በክርስቶስ ኢየሱስ ቤዛነት አግኝተው ለመንግስቱ የታጩ ልጅነት መንፈስ ያገኙ ሰዎች ከነሱ የሚጠበቀው ነገር አለ። ለምሳሌ መልካም ነገር ለማድረግ መጾም፣ ጸሎት ማድረግ፣ ሌሎችን ማገዝ፣ እንደዚህ አይነት ነገሮች አሉ አይደለም? ስለዚህ ይህንን ያላደረጉ በክርስቶስ ፍርድ ፊት ይቆማሉ ማለት መጨረሻውን ሰባት ያገኛሉ ተብሎ በዮሐንስ በማቴዎስ ወንጌል ምዕራፍ 25 ላይ የተጠቀሰው ማለት ነው፣ ወደ ቁጥር 40 አካባቢ ማለት ነው። እና ይህንን የሚያደርገው ቅድም ያነበብከውን ሀሳብ የሚያደርገውና ማቴዎስ 5 የተጻፈው ተመሳሳይ ነው ብዬ አስባለሁ። እኔ የሚረዳው ማለት ያንን የሚያደርገው ይህንን ያደርጋል። ማቴዎስ 25 ላይ ደስ ስታነበው የተራበ የተጠማውን የሚያበላ ይሄ እናንተ አባቴ ብሩካን ብሎ ክርስቶስ ሲናገር እንሰማለን። ልክ ይህን ደግሞ መንግስት ሰማያት ታገኛ ዓለም ሳይፈጠር በአባቴ የተዘጋጀላቸው መንግስት ንውረሱ ብሎ ሲናገር እናያለን። መጽሐፍ ቅዱስ ሲናገር እናያለን ማለት ነው። ልክ ይሄ ምንድነው ይሄ ገላ የተጻፈው በአንተ ስም ይህን ያደረገ ይህን ያገኘ ይህን ያገኛል እና ማቴዎስ 25 ምንድነው ልዩነት ውስጥ ይለይንና ከዛ በኋላ መንግስቱን ይወርሳል ማለት ምን ማለት ነው? አሁን እኛ ወርሰናል አይደለም? መንግስቱ የእናንተ በመካከላችሁ ናት ብሎ ደግሞ መጽሐፍ ቅዱስ ይናገራል። ክርስቶስ ራሱ ሲገልጽ የእግዚአብሔር መንግስት በመካከላችሁ ናት ብሎ ይናገራል። አሁንም መግባት ነው መግባት መንግስት ሰማያት መግባት አሁን ነው አይደለም? ነገር ግን ይህን ያደረገ የአባቴን ብሩካን ይግቡ ብሎ ደግሞ ሲናገር እንሰማለን። ይህንን ሀሳብ አስታርቀን የተጣላውን ሳይሆን ሰው እንዲረዳ አስታርቀን መናገር የምንችልበት ሁኔታ ነው ብዬ አስባለሁ ዳኒ። ሰብስክራይብ በማድረግ
የባማቤት ሰብዩ ነው። አው ምንድነው ዴቪ? በተለይ አሁን ብዙ ጊዜ ኦርቶዶክሳውያን ሚስ ፎት መታረጉት ፖይንት አለ። ማቴዎስ ምዕራፍ 24 25 ላይ ያለው ሐሳብ መቼ ነው የሚሆነው? ኦኬ መቼ ነው የሚሆነው ብሎ መመርመር በጣም ያስፈልጋል። ኦኬ የትኛውን ሲዝን ነው የሚያሳየው? ለየትኞቹ አማኞች ነው የተጻፈው የሚለውን ነገር በደንብ መመርመር ያስፈልጋል። ያንን የምንልበት በምክንያት ነው። ኦኬ አሁን ያንን በዛ ላይ ያለው ሐሳብ አሁን ስላለነው ሰዎች ዳይሬክትሊ የሚአፕላይ የሚደረግ ክፍል አይደለም አይደለም። መጽሐፍ ቅዱስን በደንብ ስታጠና በተለይ ስለ መጨረሻው ዘመን በደንብ ስትመረምር ስለ ጌታ ምጽአት በደንብ ስታጠና ያ ክፍልን በታይም ፍሬም ውስጥ አስገብተህ ስታየው ያ ክፍል አሁን እናንተ እንደምትሉት ሰው ውሃ በመስጠትና ምግብ በማብላት መልካም በማድረግ የዘላለም ህይወትን ያገኛል የሚል ሐሳብ እንደሌለው ትረዳላችሁ። ስለ መጨረሻው ምጽአት ጌታችን ኢየሱስ ክርስቶስ መጥቶ ስለሚወስደን እሱ ኮንሰፕትን በደንብ አንደርስታንድ ስለማታረጉ ኦኬ እሱ የታይም ፍሬም አሁን ላይ ላለን ሰዎች አፕላይ የሚደረግ አይደለም። እያወራ ያለው እየተናገረ ያለው ጌታችን ኢየሱስ ክርስቶስ በተለይ አሁን ዳራነሳው ስለፈለኩኝ ነው። ቤተክርስቲያን በባሌለችበት ወቅት በብንነጠቅበት ታይም ና የሚፈጸሙ ድርጊቶች አሉ እና እነሱን ያንን የታይም አሁን ላይ አስምጥቶ ማውራት ተገቢ ነው ብዬ አላስብም። ምክንያቱም መጽሐፍ ቅዱሳዊ መሰረት ስለሌለው ይህንን በደንብ ለመረዳት የምትችለው ወንጌሉ ሰዎች ይህንን በማድረግ የዘላለም ሕይወት ቢያገኙ ኖሮ ሐዋርያት ወደ ዓለም ሁሉ ሲላኩ የሚሰብኩት አብረው ይህንን ነበረ የሚሰብኩት። ኦኬ ይህንን ይሰብኩት ነበረ አሁን እናንተ የምትሉትን ማለት ነው። በምን ሰው እንጀራ በማብላት ውሃ በማጠጣት የዘላለም ሕይወት ያገኛል ብለው ይሰብኩ ነበር። ኦኬ ሐዋርያቶች ይህንን ወንጌል አይደለም የሰበኩት። ኦኬ ይህንን ወንጌል አይደለም የሰበኩት። ለምን? ያውቁታል ጠንቅቀው። ክርስቶስ ኢየሱስ በ24 በ25 ላይ ያለውን ሐሳብ ሪፍሌክት ያደረገበትን የታይም ፍሬም በደንብ አንደርስታንድ ያደርጋሉ። ምንን አድሬስ ለማድረግ እንደተናገረ በደንብ ይገባቸዋል። ስለዚህ አሁን የጳውሎስን ህይወት ስታየው ጳውሎስ ጴጥሮስንም እንደዛው በየትኛው ምዕራፋቸው ላይ ሰዎች ለመዳናቸው ዋስትና የሚሆነው ምግብ ማብላታቸው፣ የተቸገረ መርዳት፣ እሱን እንደ አንድ የመዳኛ መንገድ አድርገው አይደለም የሚናገሩት። ከዛ ይልቅ ሰዎች በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን የዘላለም ህይወት እንደሚያገኝ አስረግጠው ነው የሚናገሩት። እና ሐዋርያቶች እነዚያ ጥያቄ ተጠይቀው ያውቃሉ። እድን ዘንድ ምን ላደርግ ይገባኛል ብሏቸው ጠይቀው ያውቃሉ አይደል? ምን ማድረግ ይገባኛል? እድን ዘንድ ምን ላደርግ? ስለ መዳን ተጠይቀው ያውቃሉ። እና በምንድን ነው እሱ ይህንን ሰው ደህና ያደረጋችሁትም ተብሎ ተጠይቀው ያውቃሉ። እና በየትኛውም ሁኔታ ውስጥ የዳኑበትን እውነት ሲናገሩ ከኢየሱስ ውጪ ሪፈር ያደረጉት አንድም አካል የለም። ለምሳሌ ሐዋርያቶች ከክርስቶስ ኢየሱስ ዳይሬክት የመጡ ክርስቶስ ኢየሱስ የመረጣቸው ነው። ግን አንድም ስፍራ ላይ በእኔ ስም ብለው የተቀበልነው ኪዳን አለ ብለው ነግረውን አያውቁም። ለምሳሌ ተክለ ሃይማኖት ላይ እንደምታየው ጌታችን ኢየሱስ ክርስቶስ ብቻ አይደለም የመጣው፣ ማርያምን ጨምሮ ሚካኤልን፣ ገብርኤልን በጎኑ አድርጎ ምናምን መጥቶ እንደዚህ ነገረው ብሎ ነው የሚናገረው። እና ሐዋርያቶች እንዲህ አይነት የተደባለቀ ወንጌል ሰብከው አያውቁም። ኦኬ በጣም እርግጠኞች ነሩ ሰዎች የሚድኑበት መንገድ ኢየሱስ ስለመሆኑ እና ከክርስቶስ ኢየሱስ ውጪ የመዳን ተስፋ አለ ብለው ጠቁመውም አያውቁም። እና ለዛ ነው እንድንበት ዘንድ የተገባው ለሰዎች የተሰጠ ስም ከሰማይ በታች የለም ብለው ዘግተዋል። እድን ዘንድ ምን ማድረግ ይገባኛል ብሎ ያ መቶ አለቃ በተጨነቀ ጊዜ ሲጠይቃቸው በክርስቶስ ኢየሱስ እመን አንተና ቤተሰቦች ትድናላችሁ ያሉ። አየ ሌላ የመዳን ተስፋ አልነገሩትም፣ አልሰበኩለት። ኦኬ ሶ ስለ መዳን በአጠቃላይ ያለው በክርስቶስ ኢየሱስ የተሰራው የመስቀል ስራ ነው ከእግዚአብሔር ጋር ሊያስታርቀን የሚችለው እንጂ የኛ መልካምነትና የኛ ጥሩነት ክርስቶስ ኢየሱስ በሰራው ላይ ተጨምሮ የሚገኝ አዲስ ጽድቅ የለም። ኦኬ በክርስቶስ ኢየሱስ ያገኘነው በማመናችን የተቀበልነው
ከእግዚአብሔር ዘንድ የሆነልን ጽድቅና ቅድስና በእግዚአብሔር ፊት ያለ ነውርና ያለ ነቀፌታ ሊያቆመን በቂ ነው በቂ ነው። ለዚህ ነው የሮሜ መልእክት ስታጠና በተለይ ሮሜ ምዕራፍ 3 ላይ ስታየው በክርስቶስ ኢየሱስ ስለሆነልን የእግዚአብሔር ጽድቅ ነው የሚናገረው። ኦኬ ሰዎች የመዳን ተስፋቸው የራሳቸው ጽድቅ ሳይሆን የራሱ የእግዚአብሔር ጽድቅ እንደሆነ ነው የሚናገረው። ኦኬ የራሱ ጽድቅ እንደሆነ ነው የሚመሰክረው። እና እኛ ስንሰራ የኛ ጽድቅ ነው የሚሆነው። እኛ የሆነ ነገር ስናከማች የኛ የሆነው ነገር ነው በእግዚአብሔር ላይ የሚጨመረው። ኦኬ ሰዎችን የሚያድነው ጽድቅ ሰዎች የሚሰሩት የሚያከማቹት ነገር ሳይሆን ክርስቶስ ኢየሱስ በመስቀል ላይ የሰራላቸው እሱ ያካፈላቸው የሱ ጽድቅ ነው ለአማኞች የሚሆነው። ምናልባት ባነበው ጥሩ ነው እሱን ክፍል ጥሩ እንትን ይኖራል ብዬ አስባለሁ። እንደዚህ ይላል እሺ እዚህ ብሎ ይናገራል። ኦኬ ሰዎች የሚጸድቁበትን በእግዚአብሔር ፊት ፐርፌክት ሆኖ የሚታዩበትን ጽድቅ ሲናገር አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ነው የሚለው። የማን ጽድቅ? የእግዚአብሔር ጽድቅ። አሁን የሚታየው የሰዎች ጽድቅ አይደለም። በእግዚአብሔር ፊት የምንቆምበት እኛ የተቀበልነው ጽድቅ የራሳችን ጽድቅ አይደለም። የተቀበልነው ጽድቅ የእግዚአብሔር ጽድቅ ነው የሚባለው። እንደምታውቀው የእግዚአብሔር ጽድቅ መላእክቶች ጽድቅ ሰርተው ወይ ደግሞ ሰው ሰርቶት ሊያገኘው የሚችለው ጽድቅ አይደለም። ጽድቅ አይደለም። ይሄ ጽድቅ ራሱ እግዚአብሔር የሰራው ጽድቅ ነው። ትክክለኝነቱ በእግዚአብሔር ልክ ነው። እና እርሱም ይላል ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። መገኛውን ተናግሯል። በመስራት በመልፋት ካንተ በሆነ ጥረት የእግዚአብሔርን ጽድቅ ታገኛለህ ብሎ አይናገርም። ኦኬ የምታገኝበትን መንገድም አስቀምጧል። ይሄ የእግዚአብሔር ጽድቅ በእግዚአብሔር ፊት ፍጹም አድርጎ የሚያቆመው የእግዚአብሔር ጽድቅ የመገኛው ምስጢር እምነት ነው ብሏል። ስለዚህ ያመኑ ሰዎች በክርስቶስ ኢየሱስ በማመን ነው የሚገኘው ብሎ መስክሯል። ስለዚህ ስለ እግዚአብሔር ጽድቅ ስናወራ በእግዚአብሔር ፊት ፐርፌክት ሆኖ ስለመታየት ከእግዚአብሔር ቁጣ ስለመዳን ስናወራ ስለለበስነው ጽድቅ ነው የምናወራው። ስላገኘነው ህይወት ነው የምናወራው። ያ ህይወት ደግሞ የተገኘው በማመናችን በክርስቶስ ኢየሱስ የሆነልን ጽድቅ ነው። ለምን ብለን ከጠየቅን ለምንድን ነው በሰዎች ጽድቅ ኢቫሉዌት መደረግ ያልተቻለው? ለምንድን ነው ሰዎች ሰርተው አንዱ ከአንዱ እንዲመዛዘን በእግዚአብሔር ፊት ፍርድ እንዳይኖር የተደረገው ብለን ስናይ 23 ላይ በትክክል ይመልሳል። እንደዚህ ብሎ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋልና ይላል። ስለዚህ ኃጢአትን ያልሰራ በደልን ያልፈጸመ በእግዚአብሔር ፊት በራሱ ጽድቅ ሊቆምና ከእግዚአብሔር ጋር ተከራክሮ ንጹህነቱን አሳምኖ የዘላለም ህይወትን ሊያገኝ የሚችል አንዳች የለም። ሁሉም ነው የሚለው ቃሉ። ስለዚህ በሁሉም ውስጥ ሁላችን አለን። እኔ ብሎ በእግዚአብሔር ፊት እጁን አውጥቶ የሚከራከር የኔን ጽድቅ እኮ አላየኸውም፣ አልተመለከትከውም፣ እኔ እኮ የተሻለ ህይወት አለኝ ብሎ በእግዚአብሔር ፊት ተከራክሮ ራሱን ነፃ የሚያደርግ ማንም የለም። ቃሉ ሁሉም ኃጢአት ሰርተዋል የእግዚአብሔርም ክብር ጎሏቸዋል ነው። ሶ ሁሉም ኃጢአት ከሰራ ሁሉም በደልን ከፈጸመ ዜን ምንድን ነው እሱ ለውጥ ያመጣው ካልን የተቀበሉት ጽድቅ ነው፣ ያገኙት ጽድቅ ነው፣ የተካፈሉት ጽድቅ ነው። ይሄ የተካፈሉትና ያገኙት ጽድቅ ደግሞ በማመናቸው በክርስቶስ ኢየሱስ የሆነላቸው ነው። ለዚህ ነው ቁጥር 24 ላይ እንደዚህ ብሎ ይናገራል በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አይገርምም? ኦኬ እንዲያው ተብሎ የተቆጠረልን አንድ ሳምበዲ ስለኛ ቤዛ ስለሆነ ነው። አየህ እኛ በነፃ እንድንጸድቅ የሆነው ሳምበዲ ፔይ ስላደረገ ነው። ፕራይሱን የከፈለልን ዋጋ አለ። ቤዛ የሆነልን ሳምበዲ አለ። ስለዚህ የክርስቶስ ኢየሱስ ቤዛነት እኛን እንዲሁ በጸጋ እንድንጸድቅ ነው ያደረገ። ስለዚህ ከኛ የሆነ አንዳች ነገር የለውም፣ አንዳች ነገር የለውም። ኦኬ አንዳች ነገር የለውም። ስለ መጽደቃችን ስንናገር፣ ስለ መዳናችን ስንናገር፣ የዘላለም ህይወት ስለ ማግኘታችን፣ የእግዚአብሔር ልጆች ስለ መሆናችን ስንመሰክር ከኛ የምንለው አንዳች ነገር የለም፣ አንዳች ነገር የለም። ሁሉ የሆነው በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በልጁ በክርስቶስ ኢየሱስ በሆነ ቤዛነት ነው። እና ይህንን የእግዚአብሔርን እውነት
ዲና የሚያረክ ትምርት ነው ያኛው ትምርት ኦኬ ስለመዝደቃችን የዘላለም ህይወት ስለማግኘታችን ከኛ የሆነ አንዳች ነገር እንደሌለ እንዲያው በጸጋው ይጸድቃሉ ብሎ የተናገረው እግዚአብሔር ቃል ታማኝ ነው እግዚአብሔር በልጁ በክርስቶስ ኢየሱስ በሰጠኝ ጽድቅ ላይ እኔ ተጠብቤና ተጨንቄ የምጨምረው አንዳች ጽድቅ የለኝም እንዳልጨምር መጽሐፉ ነግሮኛል ዳኒ ጽድቅ የመርገም ጨርቅ ነው ብሎ መስክሮልኛል ስለዚህ የኔ የምለው ጽድቄ በእግዚአብሔር ፊት ሰርቼ ማከማቸው ነገር የመርገም ጨርቅ ነው ሊቆጠር የማይችል በእግዚአብሔር ፊት ላቀርበው ለትምክህት የማይሆነኝ ህይወት ነው ያለኝ ደግሞ ህይወታችንን ስናየው እሱ ይመስክራል በእኛ ማንነት ውስጥ አንዳች የሆነ የጽድቅ ህይወት እንኳን የለንም ሁላችንም ኃጢአተኛና በደለኞች እንደሆነን መጽሐፍ ቅዱስ ላይ ይመስክር ማለት ነው ስለዚህ ሊሰመርበት የሚገባው ነገር ምንድነው ልክ ነው አማኞች ስራ ይሰራሉ ኦኬ የሚሰሩት ለመዝደቅ ብለው ግን አይደለም እኔ የተቸገሩ ሰዎችን እረዳለሁ ሌሎች አማኞች የተቸገሩ ሰዎችን ይረዳሉ ያበላሉ ያጠጣሉ ይሄንን የሚያደርጉት ክርስቶስ ኢየሱስ በሰጣቸው ጽድቅ ላይ ተጨማሪ ጽድቅ ለማግኘት ግን አይደለም ኦኬ ከዚህ ጽድቅ ሌላ ልንጨምርና በላያችን ላይ ልናከማችን ምን ይችላል አንዳይ ጽድቅ የለንም ነገር ግን ከተካፈልነው ህይወት የተነሳ ለሌሎችም ደግሞ የበረከት ምክንያት እንሆን ዘንድ መልካምን ነገር እናረጋለን ይሄንን የምታዩ ኤፌሶን ምዕራፍ 2 ቁጥር 10 ላይ ስትሄድ ይሄንን በግልጽ ሐሳብ ይናገራል መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው ስለዚህ መፈጠራችን በክርስቶስ ኢየሱስ ያገኘነው ይሄ አዲሱ ማንነታችን ከላይ 8 ላይ በጸጋው ስለመጽደቃችን ያለ ስራ ስለመዳናችን መስክሮ ነው አሁን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ስለዚህ አሁን መዘረዝራቸው መልካምነታችን ከኛ ህይወት ለሌሎች ሰዎች የምናካፍለው ገና በሰማይ የምናገኘው አዲስ ርስት አለን ብለን አይደለም እናደርገው ያንን ርስት የርስቱንም ተስፋ የተቀበልነው በእምነት ነው ክርስቶስ ኢየሱስ በሆነው በዛነት በኩል የዘላለም ህይወትን አግኝተን ኦኬ ለዛ የህይወት ሲትዘን ለዛ ላገኘነው አዲሱ የመንግስት ህይወት የሚመጥ ኑሮ ግን እንኖራለን እና ያ ኑሯችን ያገኘነው ህይወት ነጸብራቅ ነው እንጂ ያገኘነው የተካፈልነው የህይወታችን ማሳያ ነው እንጂ ገና ለማግኘት የምንጠረበት መንገድ ግን አይደለም መንገድ አይደለም ስለዚህ ወንጌላውያን አማኞች ልክ ነው ስራ እንሰራለን ምግባር አለ ምግባሮቻችን ገና ግን ለምናገኘው ተስፋ ማሳያዎች ግን አይደሉም ኦኬ ዋጋ ግን አይደሉም ዋጋችን ክርስቶስ ኢየሱስ እንደሆነ ገብቶናል ከኢየሱስ ውጪ ይሄንን የዘላለም ህይወት የምናገኝበት ዋጋ እንዳለን አናምንም ዋጋችን ኢየሱስ ነው ከሱ ውጪ የዘላለም ህይወትን የምናገኝበት ዋጋ የለንም እሱን ደግሞ ማግኘት ስለማንችል የሰጠን ልጁን የሰጠን እግዚአብሔር አባት ስለዚህ ከዘላለም ህይወት አንጻር የምናወራው የምንናገረው ነገር ቢኖር ኢየሱስ ክርስቶስ የሰራልን ቤዛነት የዘላለም ህይወትን አስገኝቶልናል ብለን ነው የምናምነው ስለዚህ በዚህ ጽድቅ ላይ በዚህ የዘላለም ህይወት ተስፋ ላይ የምንጨምረው አንዳች የሆነ የሰው ኮንትሪቢዩሽን የለም ስለዚህ ብንጾም ብንጸልይ ሌሎች ነገሮችንም ብናደርግ የምናደርገው ነገር ሁሉ ለተከፈለልን የህይወት መስዋዕትነት ላገኘነው የህይወት ብርሃን የሚመጥን የህይወት ምልልስ ነው አዲስ ጽድቅና አዲስ ቅድስና በማብራትና በመጠጣት አዲስ የዘላለም ህይወት የምናገኘው ነገር የለንምና ምናልባት ትልቁን የወንጌል ሐሳብ ስለሚጻረን ነው ይሄን ለምፈልገው ማለት ነው እንደው ለውይይት እንዲመቸን ያክል ነው ምናልባት ቀደምን ስትለይ ነበር የዘላለም ህይወት ያገኙ ሰዎች ናቸው እነኚህ ኦሬዲ ስትለይ ነበርና በሚያሳዝን መልኩ ቤተክርስቲያኒቷ ሲኦል ውስጥ የገቡ ሰዎችን የምታወጣበት ተስፋም አላት እንደው አንዱን አጥበን ሌላውን ደግሞ በምን እንደምናጸዳው አናቅ አይታወቅም ምክንያቱም ክርስቶስ ሰምራን ስትያት ክርስቶስ ሰምራ ከሲኦል ሰዎችን ታወጣ ነበር ማለት ሲኦል የገባ ሰው የዘላለም ህይወት ያለው ሰው ነው እንደማትለኝ ተስፋልኝ ሲኦል የገባ ሰው የዘላለም ህይወት ያገኘ ሰው ነው እንደማትለኝ ተስፋልኝ የዘላለም ህይወቱን ያገኘው ስላገኘ ሲኦል እየጠበቀ ነው እንሽ መንግስተ ሰማያት ሲከፈት ድረስ እንደማትለኝ ተስፋልኝ ኦኬ ከሲኦል የወጣበትን ተስፋ ያገኘው በክርስቶስ ሰምራ ነው ይላል ክርስቶስ ሰምራ በቀን 3000 ነፍሳት እንደምትታደግ ባይዘው
ክርስቶስ ሰምራ እንደ ምሳሌ እናቀርባለን እንጂ ሌሎችም ሰዎች አሉ። ዘራ አብሩክም በተመሳሳይ መልኩ ከሲኦል ያወጣል ሰዎች። እና ግድ የለም ቤተክርስቲያን ውስጥ ያሉ እንዲህ አይነት ስህተቶችን አምኖ መቀበል የተሻለ ነው የሚሆነው። ኦኬ የተሻለ ነው የሚሆነው። ምክንያቱም ሰዎች ቢያንስ ወደ እውነተኛው የተስፋ ወንጌል ወደ እውነተኛው የተስፋ ሐሳብ እንዲመጡ እናበረታታቸዋለን። እና ከድጋፍ መንፈስ ወጥተን የእግዚአብሔር ቃል የሚለውንና የሚያስተምረውን እውነት እሱን አይቶ እሱን ተከመልክቶ ሰዎች ከዚህ እውነት ሲደክሙ ወደ ሞዶዋላ ሲቀሩ ወደዚህኛው አሁን ወደ ተሰጠን ተስፋ እንዲመለሱ ማድረጉ የተሻለ ይመስለኛል። ዴቪ አንተ መጻፍን በደንብ መርምረስ ለምታቅ ይሄንን ምልህ ማለት ነው። እሺ ኔትወርክ ነው ዴቪ አይ ቲንክ። እሺ እሺ ሌላ ኦርቶዶክስ አይካለ ሌላ ኦርቶዶክስ አይካለ ሌላ ኦርቶዶክስ አይ ወገኖች እሰማሉ ድምጽ አለ ኔትወርክ ይሰራል ድምጹ ክሊር ነው እዚህ ጋር ይሰማል። ተባረክ ጌታ ይባርክ ዳን ይሄ በጣም ጥሩ አርገ ነው እንትን ያልከው ጌታ ኢየሱስ ይባርክ። እሺ ተባረክ። እሺ ሌላ ኦርቶዶክስ አይ ካለ ሌላ ኦርቶዶክስ አይ ካለ ፕሊስ ኑ ገቡ ኑ ግቡ። በተለይ መምህራኖች እንዳላችሁ ይታወቃልና እስቲ ገባ ገባ በሉ ወገኖች። ሼር ማድረግ ቆሟል፣ ታፍታቡ ቆሟል፣ ምንም የሚታይ ነገር የለም ወደ ላይ የሚሄድና ፕሊስ ታፍታብ ሼር በተደረገ ቁጥር ነው ቫይራል የሚወጣውና ስለዚህ ታፍታብና ሼር ይደረግ ወገኖች። ተባረኩ። ሼር ታፕታብ እያደረግን ዳኒ ይሰማል እንዴ? እናት ይሰማል። አዎ አንድ ሐሳብ ለመናገር ነበር። እሺ ያው እኔ እንኳን የወንጌል አማኝ ነኝ፣ ግን አንዳንድ ጊዜ ያው ቲክቶክ ላይ በመገባበት ሰዓት ላይ የኦርቶዶክስ አስተምሮቶችን አንዳንድ ቤቶች ላይ እየሄድኩኝ እሰማ ነበር፣ አዳምጣለሁ፣ ጥያቄም ጠይቅ ነበርና በአጠቃላይ ገድላትና ድርሳናት በሚለው ዙሪያ ላይ አንዳንድ ሐሳቦች ሲወያዩ እሰማ ነበርና ያልገባኝንም ጥያቄዎች ጠይቅ ነበርና አሁን ገድል የሚባለውን ራሱ በምንድን ነው እንትን የተባለው የተገለጸው በዛ ቤት ላይ ገድል ማለት የሐዋርያት ስራዎች ሁሉ ገድል ናቸው፣ ለክርስቶስ የተጋደሉት ገድል ነው፣ እሱም እንደ ገድል ለሚቆጠረው ስለዚህ ገድልን አንቀበልም የምትሉ ከሆነ እነዛን አንቀበልም እንደማለት ነው ብሎ ጥያቄ ሲያቀርቡና ሲወያዩ ነበር። ግን አንድ ትልቅ ቆንጆ አድርጎ የገለጸው አንድ ልደት የሚባል ልጅ አለ፣ ልደት ተቃለው ምናምን የሚል አስተማመር ይመስለኛል፣ ጎበዝ ነው። ምን ብሎ ተናገረ? ይሰማል ይሰማል። አይሰማም ዳኒ? ይሰማል። እሺ አሁን መጣ። እሺ ኔትወርክ ነው መሰለኝ። ያ እና ልደታ ቃል የሚለው የመለሰው ነገር ጥሩ አጥጋቢ ነገር አግኝቼበታለሁ ማለት አልሰማሁም። ምን እንዳልከኝ አልሰማሁም፣ ሶሪ። እሺ አሁንስ ይሰማል? አሁን ይሰማል። አዎ በገድላትና ድርሳናት ዙሪያ ላይ የተናገረው አንድ ጥብቅ ነገር አለና እሱ የተመቸኝ ነገር ምንድን ነው እኔም እንደገባኝ በቤተ ክርስቲያን ውስጥ ገድላትና ድርሳናት የሚባሉት እስትንፋሰ እግዚአብሔር የለባቸውም። ምክንያቱም እስትንፋሰ እግዚአብሔር ካለባቸው ምንም አይነት ስህተት ሊኖርባቸው አይችልም። ነገር ግን እኛ እስትንፋሰ እግዚአብሔር ብለን የምንቀበለው መጽሐፍ ቅዱስን ብቻ ነው፣ ከመጽሐፍ ቅዱስ ውጭ ያሉት ግን የመጽሐፍ ቅዱስ ልጆች ናቸው ብሎ ሲያስተምር ሰምቼዋለሁ። በዚህም ሀሳብ ላይ አንዳንድ ውይይቶች ላይ ነበሩ፣ እዛ ውስጥ ያሉትም ያልገባቸውን ክሊር እንዲሆን እያሉ ነበር። እና ምን ለማለት ፈልጌ ነው በገድላትና ድርሳናት ላይ በቤተ ክርስቲያኑ በሚታወቀው መጽሐፍቶች ላይ እውነት ነው እስትንፋሰ እግዚአብሔር የለባቸውም። ምክንያቱም ገድላት ሲጻፉ ጻድቅ ነው የሚባል ወይም ተጋደለ የሚባለው ጻድቅ ነው ከሚባሉ ሰዎች ከሞቱ ከስንት ምናምን ጊዜ በኋላ ነው የሚጻፈው አለ። ሶ የታሪክም ስህተት ሊኖርበት ይችላል፣ የአማርኛ ምንትን ችግር ሊኖርበት ይችላል። ስለዚህ ያ እስትንፋሰ እግዚአብሔር አለ ካልን ያ ስህተት ሊሆን ነው። ስለዚህ እስትንፋሰ እግዚአብሔር የለባቸውም
እኛ አስተንፋሰ እግዚአብሔር አለ ብለን እናምነው መጽሐፍ ቅዱስን ብቻ ነው ብሏል። ስለዚህ ምንድነው ገድላትና ድርሳናት በሚነበብ ዙሪያ ላይ እንደ መጽሐፍ ቅዱስ ይታረማሉ ነው ያለው። እንደ መጽሐፍ ቅዱስ አባት የሆነ መጽሐፍ ቅዱስ ስለሆነ እንደ መጽሐፍ ቅዱስ እርማት ይደረግባቸዋል አለ። ያ ማለት ምን ማለት ነው? ያው ከመዳን ጋር የተያያዘ ነገር አለ። መጽሐፍ ቅዱስ መዳን በየትኛው መንገድ እንደሆነ ያስተምራል። ሶ ድርሳናትና ገድላት ላይ ግን በተለያዩ መንገዶች እንዳሉ አሁን ወንድማችንም ሲወያይ እንደነበረው በማብላት በማጠጣት በመዘከር በማንበብ በማስነበብ እነዚህ የሚሉ ነገሮች አሉ። እኔም የወጣሁት ያው ከኦርቶዶክስ ቤተ እምነት ውስጥ ነው። በርግጥ ግን ሶ ከክርስቶስ ወንጌል ጋር ይጋጫል። መዳን በእምነት እንደሆነ ይናገራል። ግን ያው ያ በእምነት የዳንበት ነገር ደግሞ ስራ እንዳለው ደግሞ ይናገራል። ያው ብዙ ጊዜ ከመጽሐፍ ቅዱስ የሚነሳው የያዕቆብ መልእክት ላይ ነው። ያዕቆብ መልእክት ላይ ያው እምነት ስራ የሌለው እምነት ቢኖር በራሱ የሞተ ነው ብሎ የሚናገረውና የሚያስቀምጠው ነገር አለ። እዛ ቦታ ላይ እኔ ደግሞ እንደተረዳሁት ያዕቆብ መልእክት ላይ የሚናገረው እዛ አካባቢ ላይ ያሉ ሰዎች አምነናል የሚሉ ናቸው እንጂ ያመኑ አይደሉም። አምነናል ብለው ነገር ግን በእምነታቸው ውስጥ ስራ ማይገለጥ በስራቸው እግዚአብሔርን የማያከብሩ እንደሆነና መጽሐፍ ቅዱስ ደግሞ ስናነበው በየማምነው መጽሐፍ ቅዱስ ሊሰራን ነው። ሊሰራን እስከሆነ ድረስ በጳውሎስም ይናገራል፣ በያዕቆብም ይናገራል፣ በዮሐንስም ይናገራል። ስለዚህ እርስ በርሱ አይጋጭም። ያለበዛ ጳውሎስ በእምነት ብቻ እንደሚዳን በሮሚ ላይ የነገረን በገላትያ ላይ የተነገረን ያዕቆብ ግን በእምነት ብቻ አይደለም በስራ ነው ጭምር ነው ብሎ ሲናገር ለማስታረቅ ብንፈልግ እንዴት አድርገን ነው ማስታረቅ ያለብን የሚለውን ነገር የበለጠ መረዳት አለባቸው ብዬ አስባለሁ። እና ይሄን ለማለት ነው እንግዲህ የምትለው ነገር ካለ እስኪ እኔም ልስማ። ያ ና ተባረክ ናት። እንግዲህ ማለት ትውልድ እያለቀ ነው። አሁን ይህንን መጽሐፍቶች እያመነ ትውልድ እያለቀ ነው። ሰው መጽሐፍ ቅዱስን ከሚያውቀው ይልቅ ገድላትና ተአምራትን የሚያውቅ ሰው ነው ብዙ የሚሆነው በቤተ ክርስቲያን ውስጥ። እንደው እስታሲክስ እንውሰድ ቢባል ማለት ነው። ኦኬ ሶ ሰው በቅድስት አርሴማ ከሲኦል እንደሚወጣ እያመነ ግን ያለ ምግባሩ ሲኦል ገብቶ ማለት በምግባሩ ሲኦል ገብቶ ያለ ምግባሩ በቅድስት ክርስቶስ ሳምራ አማካኝነት ገነት እንደሚገባ አምኖ በክርስቶስ ኢየሱስ ያለ ምግባሩ ገነት እንደሚገባ ግን የማያምን ትውልድ ነው። ምንድን ነው እሱ ካልክ ሰው እየሞተ ነው። እኔ መቼም እንደሚታረሙ ራሱ አላቅም። ኢቨን ያለኝ ነገር ስጋቴ ምንድን ነው እነኝን ገድላትና ታምራቶች ለማረም ሬዲ ናቸው ወይ ማለት ዝግጁ ናቸው ወይ? አይመስለኝም። አይመስለኝም። ዝግጁ ሆኖ አይመስለኝም። ምክንያቱም ገድላትና ታምራቶች ከወጡ ቤተክርስቲያኒቷ የወንጌል አማኝ ቤተክርስቲያን ልትሆን ነው። ልክ እንደ ሙሉ ወንጌል፣ ልክ እንደ መካነ ኢየሱስ፣ ልክ እንደ መሰረተ ክርስቶስ አንድ ማለት ነው። ምናልባት ገድላትና ታምራቶች ከወጡ መዳን በክርስቶስ ኢየሱስ ብቻ እንደሆነ ጎልቶ ይታያል፣ ጎልቶ ይነገራል። ስለዚህ ምንድን ነው የሚፈጠረው ካልከኝ፣ ያኔ ይሄ የእግዚአብሔር ያልፈቀዳቸው የመዳኛ መንገዶች ሲወጡ ሰው ሁሉ እውነተኛ ወደ ሆነው ወደ መዳኛው ወደ ክርስቶስ ኢየሱስ ፊቱን ያዞራል። እስኪ ግቡ ወገኖች፣ እሺ ግቡ ግቡ። እሺ እኔ ግና ግራ ነው የሚያጋባኝ። ሬዲ ግን አይመስሉኝ፣ ሬዲ አይመስሉኝ ይላሉ የሚነሱ ጥያቄዎችን ምናምን ለማርገብ ይላሉ እንጂ ገድላትና ተአምራቶች ከዚህ በኋላ አንቀበልም፣ ገድላትና ተአምራቶቹ ከእግዚአብሔር ቃል አንጻር ኦልሞስት አረመኸው የምትተወው የትኛውም ገድልና ተአምር የለም። ኦኬ በጣም እንደውም ተቀባይነት ያለው በቤተ ክርስቲያኗ ውስጥ ተአምረ ማርያም ነው። ተአምረ ማርያም ላይ ያለው ስህተት ልትቀበለው የምትችለው ስህተት አይደለም። የቤተ ክርስቲያኒቷን ትልቁን ዶክትሪኗን የሚያናጉ ትምህርቶች ነው ያሉበት በውስጡ። ስለዚህ መጽሐፉን አቃጥለ ወይ ደግሞ ጥለኸው ከዚህ በኋላ አልቀበለውም ካላልክ በስተቀር ልታርመው የምትችለው ነገር የለም። ወይ ደግሞ አዲስ ተአምረ ማርያም መጽሐፍ መቻል አለብህ።
እና ይሄ ማስተጋሻ ኪኒ ነው ለኔ የሚታይ ማስተጋሻ ኪኒ ነው ኢቨን መምህራኖቻቸው ወጥተው እንደ እግዚአብሔር ቃል ያልሆኑ ትምህርቶችን እንኳን አይቃወሙ ኦኬ አይቃወሙ ስህተት ነው ብለው እንኳን አይናገሩ ባብዛኛው እና እነሱ ነው ብለው ነው የሚከራከሩ ጥቅስ ነው የሚፈልጉላቸው ሰዎችን ዲሲብ ለማድረግ ሚኬል አካሄድ ነው የሚመስለኝ እኔ በዚህ ሁኔታ ላይ ለመታደስ ቤተክርስቲያን ዝግጁ ናት ወይ ውይ ለምናየው ጉዳይ ነው ግን በኔ ባለው ሁኔታ አሁን ነባራዊ ሁኔታ በዚህ ዝግጁነት አይመስለኝም ምክንያቱም አሁንም ፐርፌክት እንደሆነች አሁንም እንደው እንከን አልባ እንደሆነች አሁንም ምንም ድካም እንደሌለባት ነው ራሷን የምታስበው አይመስለኝም ጌታ ነኝ እንከኔ ግሽናም ያላት ዝላል ያቺ ቤተክርስቲያን አሁንም ራሷን እንደ ዳሪፍነት ምናምን ነው የምታየውና ሶ ዝግጁ የሆኑ አይመስለኝም ሆነስትሊ ማለት ነው ገርላት እና የሐዋርያት ሥራ በፍጹም የሚገናኝ ኮንሰፕት ይላል ገርላት ላይ የታሪኩ ገድል የተጻፈለት ሰው ነው አዳኝ ትልቅ ቦታ ላይ ያለው ስለሱ ነው የሚወራው የሐዋርያት ሥራ ላይ አንድም ቦታ ላይ ስለ ሐዋርያቶች ትልቅነት ስለ ሐዋርያቶች እነሱን በማመን ስለሚገኝነት ተጽፎም አይታወቅም አልተጻፈና ይሄ ምንፍቅና ነው በራሱ ገርላትን ከሐዋርያት እኩል ማስቀመጥ ምንፍቅና ነው የሚገናኝም ኮንሰፕት የለው የአምላክ እስትንፋስ ያለበትን መጽሐፍ ሰው ድንገት ተነስቶ ከጻፈው መጽሐፍ ጋር እኩል አርጎ ራሱ ለማውራት ለመነጋገር ራሱ ተገቢ አይደለምና ወይልሲ እናየዋለን እሺ ጥሩ ፖይንት ነው ዘሎ እስቲ ናገባ ብራዘር ምን ያቃጥለናል ብለነው ምን ያቃጥለናል እስቲ ናገባ ይሄው እድል ሰጠው ገባ አሁን ያልከው ፖይንት እሺ ዋሲ አሁን ያልከው ፖይንት በጣም እንድትነካው የፈለኩት እሱ ነበር እሱ ወንድማችን ከነገረንና ኮንሴፕቱ ኮንተንቱ ይሄ ይዘቱ የገድሎቹ ይዘትና ሐዋርያት ይሁኑ መልእክታት እነ ጳውሎስ የጻፏቸው እስትንፋሰ እግዚአብሔር አለባቸውም ያስባላቸውም ከሌሎች የሚለዩት አንድም ጳውሎስ እሱ የመዳን መንገድ እንደሆነ ይቅር እንደሚያስብል የተናገረበት ቦታ የለም ጴጥሮስም ይሁን ጳውሎስም ይሁን ሌሎች አባቶችም ቢሆኑ አንድም ክፍል ላይ ይሄ የለም ገድሉ ላይ ግን አሁን ቅድም አንተ አንብበህልናል ይቅር ይባላል በማን በኩል በተክለ ሃይማኖት በኩል ይላል ክርስቶስ ሳምራ ከሲኦል ታወጣለች ይላል አሁን ይሄና ክርስቶስ ኢየሱስ ያድናል ብለው የሰበኩ ሰዎች እንዴት አድርገን ነው እናስተርቃቸው እንዴት አድርጎ አንድ ይሆናል በምን መንገድ ይስማማሉ ግን ምንድነው አንተ እንዳልከው ነው ለመመለስ ለመስተካከል ካለ መፈለግ የተነሳ ለማጠጋጋት እንደውም እንዲጸድቅላቸው ተቀባይነት እንዲያገኝ ለጊዜ ይሄ ማስተጋሻ ኪኒን እንደ ሪሊፍ እንደ ፓራስታሞል ሊያረጉት ሰውን ሊያረጋጉበት ገድል እኮ መጽሐፍ ቅዱስም ራሱ ገድል ነው ብለው የሚጠቀሙት ነው እና ይሄ እንዳልከው ደግሞ ክህደት ነው እግዚአብሔር ቃል ላይ የሚሰራ ክህደት ነው እንጂ ይዘቱ ነው አንድ መጽሐፍ እምናየው ሐዋርያት ሥራ 28 ምዕራፍ አለው በዛ ውስጥ ጴጥሮስ እና ዮሐንስ አገልግለውበታል ይቅርታ ብዙዎች አገልግለውበታል ግን አንድም የነሱ ገድል ይወጣበት አይደለም አንድም እኔ አድናለሁ እኔ ቀራስ ብላለሁ የሚል ስብከት አታናይም አንድም የኔ እንደዚህ ያደረኩት በኔ ስም እንዲህ ካደረጋቸው የሚል ስለራሳቸው እንደውም ጳውሎስ ስለ ኢየሱስ ሰብኮ ገላትያ ምዕራፍ 1 ላይ ስለ ኢየሱስ በደንብ አድርጎ ከተናገረ በኋላ ከዚህ ውጭ የሚሰብክ እኔ ከሰበኩት ከክርስቶስ ውጭ የሚሰብክ መላእክት እንኳን ቢሆኑ የተረገሙ ይሁኑ ነው ያለው የተረገመ ይሁን ነው ያለው የመዳኛ መንገድ ከክርስቶስ ውጭ የሚሰጥ ገላትያ ላይ ደግሞ ስናይ ከእምነት በእምነት ድነው ወደ ህግ ጋር ዞር ሲሉ ማናዚ ማደረገባችሁ ነው ያላቸው እንዴ ክርስቶስ በፊታችሁ ተስሏል ነበር ወይ አሁን እንዴት ወደ ህግ ሄዳችሁ የሚል ነገር ነው ያነሳው ስለዚህ ይሄንን ትልክ ህደት ነውና የተሰራው
በፍጹም ይዘቱም አንድ ሊሆን አይችልም እንደዛም ሊባል አይችልም እነዛ መጽሐፎች ደግሞ ከዚህ ጋር ሊገናኙም የማይችሉ ናቸው እሱን ስለነካው ደስ ብሎኛል ለዛ ነው ይቅርታ በመሃል ከገባው እዩዬ እንኳን ደህና መጣ እንኳን ደህና ቆየኝ እንዴት ነው ዳጊ እግዚአብሔር ይመስገን ሁሉ ሰላም ሁሉ ሰላም ተመስገን ፈጣሪ የት ቤተ እምነት ነው? እኔ ኦርቶዶክስ ነኝ። እንኳን ደህና ነው። እንኳን ደህና ቆያችሁ። የዘላለም ህይወት በኦርቶዶክስ እንዴት ነው? በጣም ደስ ይላል። እየኖር ነው ቸርነቱ። እንዴት አገኘው? በምን መንገድ ነው የሚገኘው? እኛስ እንዴት ማግኘት ብንፈልግ እንዴት ነው የምናገኘው? እስቲ ንገረን። ያው በመጽሐፍ ቅዱስ አረዳ ሁላችንም እናምናለን። ስለዚህ መጽሐፍ ቅዱስ ላይ ያለው ነገር በማመንና በመከተል ተደናለ። ይሄንን ደግሞ ኦርቶዶክስም አትክድ የምትቀበለው ነው። ነገር ግን እኔ አንድ ሁለት ጥያቄ ተጠይቀህ ብዬ ነው የቀበውትና የምትሽል ከሆነ ብታብራራልኝ ግልጽ ብታረግልኝ ብዬ ነው። እሺ አብራራላለሁ እቀበላለሁ ጥያቄን ደስ ብሎኝ ማለት ግን እንደው ግልጽ ማረጋት የዘር አንተ የዘላለም ህይወት አለ አሁን አንተ እዩ የዘላለም ህይወት አለው አለኛው አሁን ብትሞት ይሄንን የዘላለም ህይወት ታገኛለህ ለምን አጣለሁ የዘላለም ህይወት እኮ ተሰጥቶኛል በምን እንደሰራ እንዴት አገኛለህ በደቡብ ድኛለዋ በደሙ አገኘው አግኝቻለሁ ስለዚህ እኛ እንድናገኘው ምን እናርግስ ይነገራል መጽሐፍ ቅዱሳችሁ ራሱ እኮ ይመራሃል አይደል ምን ማድረግ እንዳለብህ ግድ የለም እስቲ ንገረን ምንም ችግር ንገረን የማያቅሰው ስለሚኖር ኦርቶዶክስ ነው አለ ጅጋ ይለም ንገረንስ አንዲንዲ ነው ለለህ ሳይሆን የገባሁት እኔ አንድ ሁለት ጥያቄ ልጠይቀህ ነው የገባሁት ፈቃደኛ ከሆንክ ጥያቄዎቹን ብቻ መልስልኝ እንዳንተ የሚገርመው እሺ የሚገርመው ኦፖርቹኒቲ ነው የሰጠው ምክንያቱም እዚህ ውስጥ እኔን ጨምሮ ብዙ በእናንተ ኮንቴክስት መናፍቆች አለና ለነሱ እንደው ብትደርስላቸው ኦኬ ነው ለመናፍቅ ለምትላቸው ሰዎች ብትደርስላቸው ይሄንን የመዳን ተስፋ ብትነግራቸው እግዚአብሔር ጥሩ ኦፖርቹኒቲ ነው የሰጠና ቢያንስ ኦልሞስት 140 ሰው ገደማ አለና ለዚህ ሰው ሁሉ የአንተ ዳንክበትን የመዳን ተስፋ እስቲ ንገራቸው ግድ የለም ይሄ በጣም ቤስት ኦፖርቹኒቲ ነው እንደኔ የተከፈተ ልብ እንዲሁም ደግሞ ለመቀበል ፈቃደኛ ስትሆን ነው ያለውን ነገር ፎርዋርድ የምታደርገው ፕሮቴስት ለሚያደርግ ሰው መናገር ግን ከባድ ነው አለ ለኔው 88 ቁጥርን ሲጻፉ ይሄንን የመሰራት ወንጌል መስማት የምትፈልጉ ሰዎች 88 ቁጥርን ጻፉ እስቲ እኔ ሳዋቂ አይደለሁኝምና ያለ ፕሮግራሚ ስተተን እንድናገር አታድርገኝ ሁለት ጥያቄ ብቻ ልጠይቀህና አብራራልኝ እሺ አመለጠ ማለት ነው እሺ ችግር የለም እኛ ግን እንነግራለን ስለዚህ ከፈልግ በግልጽ ሐሳብ እንነግራለን እሺ ጥያቄ ምን ይሆን የመጀመሪያው ጥያቄ ምንድነው ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ማለት ምን ማለት እንደሆነ ንገረኝ ይሄንን በደንብ ከተረዳው በኋላ ደግሞ ሁለተኛው ጥያቄን ፎርዋርድ አድርግላለሁ። እሺ እንግዲህ አይ ቲንክ የማቴዎስ ምዕራፍ 10ን ሐሳብ ነው አለ ጠየቅኩ። ማቴዎስ ምዕራፍ 10 አይደል? ለጥቅስ ቴንክ ዩ እሺ so ምንድነው እሱ አሁን ጻድቅ የተባሉት ሰዎች እዛ ክፍል ላይ የነበሩ ሰዎች እንዴት እንደጸደቁ አስበታ ቃል እዚህ ያለው ታናግራ የጻዱን ቁን ዋጋ ነው ለሚለው
እነሱ ሰዎች እንዴት እንደጸደቁ አስተውለት አቃለ አስተውየው አቃለሁ በሁለት አይነት ፖይንት ለታዩ ይችላል ክርስቶስ ከመምጣቱ በፊት የነበሩ ጻድቃንና ክርስቶስ ከመጣ በኋላ የነበሩ ጻድቃኖች አሉ። ስለዚህ የተለያየ አይነት አጸዳደቅ አላቸው ማለት ነው። ኦኬ ሶ ክርስቶስ ከመምጣቱ በፊት ሰው እንደ መርገም ጻድቅ ጻድቅ ነበር መንግስተ ሰማያት ይገባ ነበር ይያልከኝ ያለው እንደዛ ይያልኩ አይደለም። ኦኬ ስለዚህ አሁን እኔ እናንተ ምናወራው ኢየሱስ ከመጣ በኋላ ያወራላችሁ ስላለው የጽድቅ መንገድ ነው ምናወራው ማለት ነው። ስለዚህ ጻድቃን አልነበሩም ክርስቶስ ከመምጣቱ በፊት ይያልከኝ ነው። አይ አሁን ያወራን ያለ ነው የዘላለም ህይወትን ስለማግኘት አይደለ? ሰው በብሉይ ኪዳን ላይ የዘላለም ህይወት ነበር። ስለዚህ እሱን ስፔን ለማውራት እንዲመቸው ነው ስፔሲፊክ አድርገን እንድናወራው ነው ሰፋ አድርገን እንዳንጀምረው ብዬ። ስለዚህ አሁን ያወራን ያለ ነው የዘላለም ህይወት ስለሚገኝበት የጽድቅ መንገድ ነው ያወራን። እሺ ስለዚህ ስለሱ ደሞ እሰማለሁ ጥያቄን ደሞ አንተ በምትችለው ማለት ጥያቄን በጥያቄ መመለስ ሳይሆን just any explanation explain ማድረግ explain አረግልሃለሁ መረዳትን እንዳቀው ያክል ነው መረዳትን ምንድነው እሱ ያንተን አንደርስታንዲንግ የሚለውን ነገር ለማየት ያክል ነውና እሺ እኔ ላውራለሁ ትክክለኝ thank you በጣም እሺ so አሁን ይሄንን ክፍል ክሊል አርግልህ ክሊል አርግልህ በተለይ ምንድነው ሐሳቡ ምንድነው ካልክ ኢየሱስ ክርስቶስ ይሄንን የላካቸው ይሄንን ሐሳብ የሰጣቸው መጀመሪያ ላይ የሚጀምረው ክፍሉ ማቴዎስ ምዕራፍ 10 ቁጥር 5 ላይ እንደዚህ ብሎ ይናገራል። እነዚህንም 12ቱን ኢየሱስ ላካቸው አዘዛቸው እንዲህም አለ በአዛ መንገድ አትሂዱ ወደ ሳምራዊታም ከተማ አትግቡ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ አላቸውና ሄዳችሁም አስመርበት መንግስተ ሰማያት ቀርባለች ብላችሁ ስበኩ ድውዮችን ፈውሱ ሙታንን አስነሱ ለምጻሞችንም አንጹ አጋንንትንም አውጡ በከንቱ ተቀበላችኋልና በከንቱ ስጡ ለና ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታገኙ ለሰራተኛ ምግቡ ይገባዋልና ብሎ ኢየሱስ ያዘዘ። እዚህ እነኚህ አገልጋዮቹ ሐዋርያቶቹ ለወንጌል ስርጭት ሊወጡ ነው። ስለዚህ ለወንጌል ስርጭት በሚወጡበት ሰዓት ላይ ጌታችን ኢየሱስ ክርስቶስ እንግዲህ አስብ የላካቸው ወደ ቤታቸው ወደ ቀያቸው ወደ ሰፈራቸው አይደለም። እነኚህ ሰዎች ምግብ ያስፈልጋቸዋል ልብስ ያስፈልጋቸዋል ኤቪ ነገር ያስፈልጋቸዋል ለአገልግሎት ነው የሚወጡት ከበትርና በቃ ከያዙት ነገር ውጪ ሌላ ተጨማሪ ሪዘርቭ የሆነ ነገር ከለበሱት ውጪ ሌላ ነገሮችን እንዳይዙ ነው ያዘዛቸው ምግብን ጨምሮ ወርቅም ብርም ነው ሄደው ገዝተው እንዳይቀይሩ ማለት ነውና ስለዚህ ጌታችን ኢየሱስ ክርስቶስ ይሄንን ትእዛዝ ሲሰጣቸው የሚልክባቸው ሰዎች ደግሞ የተቀበሉት ትእዛዝ አለ የሚላኩ ሰዎች ምን ተብለው ታዘዙ ምንም ነገር አትያዙ አሉ። አሁን በኋላ ላይ ወረድ ብሎ ምናወራው ደግሞ ስለማን ነው የሚናገረው ስለ እየተናገረ ያለው እሺ ስለዚህ ምንድነው እሱ ጌታችን ኢየሱስ ክርስቶስ ተመስገን ሶሪ ጋይስ ከበደልኳችሁ ጌታችን ኢየሱስ ክርስቶስ ምን ነበር ያወራ ያለው የሚላኩ ሰዎችን የሚያገለግሉ ሰዎችን ምግብ አትያዙ ሁሉን ነገር የሚያስፈልጋችሁን ነገር ይዛችሁ አትሂዱ ብሎ ያዛቸዋል እና ግን ለሰራተኛ ምግቡ ይገባዋልና ብሎ ደግሞ ይደመድማል። ኦኬ ምንድነው የሚገባው ለሰራተኛ እነኚህ ሊያገለግሉ ሊሰሩ ነው የሚሄዱት ግን ደግሞ አትያዙ አላቸው። ስለዚህ ማን ነው የሚመግባቸው ነው ጥያቄ ማን ነው የሚመግባቸው? ኦኬ ማን ነው የሚመግባቸው? ቤተሰብ ጋር ለምን የሚሄዱት ለማገልገል ነው እና ለማገልገል ሲሄዱ ደግሞ አትያዙ ተብሎ ተነግሯቸዋል ደግሞ ምግብ ደግሞ እንደሚያስፈልጋቸው ደግሞ የሚሰራ ሰው ደግሞ ምግብ መብላት እንዳለበት ለሰራተኛ ምግብ እንደሚገባው ደግሞ ጌታችን ኢየሱስ ክርስቶስ ደግሞ ያስተምራል። ኦኬ
አሁን እዚህ ፖይንት ላይ ነው የምታገኘው ያንተን ሐሳብ ምንድነው እሱ የምታገኘው እነኚ ደግሞ ምእመናን እነሱን የሚቀበሏቸው ሰዎች ደግሞ ትእዛዝ ይሰጣቸዋል ትእዛዝ ይሰጣቸዋል ምንድነው የሚሰጣቸው ትእዛዝ ካልከኝ አሁን ቀደም ያወራው ሐሳብ አየቆርጠ ነው አንተ ለመረዳት እየሞከርክ ያለው እንደዚህ ብሎ ይናገራል እሺ ወደ እንደዚህ ላይ 41 አካባቢ ላይ እናንተን የሚቀበል እኔን ይቀበላል እኔንም የሚቀበል የላከኝን ይቀበላል ይልና ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል በማለት ይናገራል ኦኬ አሁን እዚህ ላይ እዩ ሐሳብ አለ አለኝ ዳንኤል ይቅርታ አቋረጥኩ ወደ ፖይንት የመጣልኝ ነብይን በነብይ ስም የሚቀበል የነብዩን ዋጋ ይወስዳል ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል ይላል ቁርጭ አይደለም የተረዳሁት እቺ ዋጋ ምንድነው ዋጋ የነብዩ ዋጋው ምንድነው የጻድቅ ዋጋው ምንድነው ሲቀጥል ደግሞ እናንተን ዝቅ ምንድነው ከፍ ብሎም እናንተን የሚቀበል እኔን ይቀበላል እኔን የሚቀበል የላከኝን ይቀበላል ይላል አይደል ስለዚህ መቀበሉን እንተውና ይሄ ዋጋው ምንድነው የጻድቁ ዋጋው ምንድነው የነብዩስ ዋጋ ምንድነው እቺን ብቻ ክላሪፋይ አድርግልኝ ቴንክ ዩ ልክ ነው እሺ ሶ አሁን ትልቁ ነገር እዚህ ጋር ነው ኦኬ ሶ አገልጋዮቹ ስላገለገሉ ወይ ደግሞ ሐዋርያቶች ስላገለገሉ ዋጋቸው ምንድነው እሱ ነው መጥያቄ መጠየቅ ያለበት እነኚህ ሐዋርያቶቹ ወይ ደግሞ እዚህ ክፍል ላይ ነቢያት የተባሉት ጻድቃን የተባሉት ደግሞ ከተናናሾቹ ተብለውም ተገልጿል እና እነኚህ እዚህ ክፍል ላይ የተገለጹት ሰዎች ዋጋቸው ምንድነው ካልን በእግዚአብሔር ልጅ በክርስቶስ ኢየሱስ አምነው የዘላለም ሕይወት ያገኙ ናቸው ኦሬዲ ኦኬ እነኚህ ሰዎች ሌሎች ሰዎች ደግሞ በዚህ በእግዚአብሔር መንግስት ቀርባለች ብለው በሚሰብኩት ወንጌል አምነው እንዲደኑ የተላኩ ሰዎች ናቸው ስለዚህ ኦሬዲ እነኚህ ሰዎች ስለመዳናቸው እርግጠኞች ናቸው ለምን ሄደው የሚናገሩት የሚያድነውን ወንጌል ስለሆነ ማለት ነው ስለዚህ አሁን መዳን እዚህ ውስጥ ከዋጋ ከፍለው የሚቀበሉት ጉዳይ አይደለም ማለት ነው ኦኬ መዳን በልጁ በክርስቶስ ኢየሱስ አምኖ የዘላለም ሕይወት ማግኘት ስለሆነ ማለት ነው ኦኬ ወንጌሉ ያለው ምኑ ጋ ነው በክርስቶስ ኢየሱስ ስለማመን ነው ወንጌል ማለት የመስራች ነው የመስራች ማለት ምን ማለት ነው በሞት ጥላ ስር የነበረ ህዝብ የተጨነቀ ህዝብ ተስፋ የቆረጠ ህዝብ አዲስ ብርሃን መጥቶልሃል የእግዚአብሔር መንግስት የምትባል መጣለች የምታሳርፍ ሰላም የምትሰጥ የዘላለም ሕይወት የሚገኝበት ይሄንን ወንጌል ነው ሄደው የሚናገሩት እነዚህ ሰዎች እና ይሄ ወንጌል ደግሞ የሚገኘው በመልፋትና በመጣር አይደለም ነገር ግን ልጁ ኢየሱስ ክርስቶስን አምኖ በመቀበል ነው የዘላለም ሕይወት የሚገኘው ስለዚህ እነኚህ ሰዎች ሄደው ሲሰብኩ አይደለም የዘላለም ሕይወት የሚያገኙት ኦኬ ሄደው ስለሰበኩ አይደለም የዘላለም ሕይወት የሚሰጣቸው ሄደው ስላገለገሉ አይደለም የዘላለም ሕይወትን የሚቀበሉት ኦሬዲ በማመናቸው የዘላለም ሕይወትን ያገኛሉ ሶ አሁን በመሄዳቸው ግን የሚያገኙት ነገር ምን አለ ካልክ እሱ አክሊል እንለዋለን አክሊል ማለት ምን ማለት ነው ካልከኝ በክርስትና ውስጥ ስላገለገልከው ከጌታ ዘንድ የምትቀበለው ሽልማት ማለት ነው አሁን ብዙ ኦርቶዶክሳውያን እቺን ፖይንት ነው ሚስ የምታረጋት ምክንያቱም አክሊል አንተ በአገልግሎት ለእግዚአብሔር ያሳየኸው ለስሙ የከፈልከውን ዋጋ የምትቀበለው ከጌታ ዘንድ ሽልማት ነው የዘላለም ህይወት ግን በነፃ በክርስቶስ ኢየሱስ በተሰራልህ ስራ የምታገኘው ነፃ ስጦታ ነው ሁለቱ ፖይንቶች በፍጹም አይገናኙም እንደዚህ ይላል አንደኛ ጴጥሮስ ላይ የእረኞችንም አለቃ በሚገለጥበት ጊዜ
የማልፈውን የክብር አክሊል ትቀበላላችሁ ይላል። ኦኬ የዘላለም ህይወት የዘላለም ህይወት እኔ እናንተ ስላመንን የተሰጠን ነጻ ስጦታ ነው። እግዚአብሔር አንድያ ልጁን እስከመስጠት ድረስ ዓለምን እንዲወደዋል ይላል። ለምንድን ነው የወደደው? ልጁን የሰጠው ብለህ ስትመረምር እዛው ክፍል ላይ በልጁ በክርስቶስ ኢየሱስ በማመን የዘላለም ህይወት እንድናገኝ። ስለዚህ መዳን ወይ ደግሞ የዘላለም ህይወት ከሰዎች ልፋትና ጥረት የተነሳ የተሰጠ ሽልማት አይደለም። በክርስቶስ ኢየሱስ በማመናችን የሚገኝ ሽልማት ነጻ ስጦታ ነው እንጂ ማለት ነው። ነጻ ስጦታ ነው። ስለዚህ መሰመር ያለበት ፖይንት ምንድን ነው? አሁን እነኚህ ሰዎች አገልጋይ የተባሉት ሰዎች ሽልማታቸው የዘላለም ህይወት አይደለም ብለን ጨረስን ማለት ነው። ኦኬ ዜን የነቢያቱ የሐዋርያቱ የጻድቃን የተባሉ ሰዎች ቆይ ለሚ ፊኒሽ ሽልማታቸው ምንድን ነው? ሽልማታቸው ምንድን ነው ካልክ የዘላለም ህይወት አይደለም። እንደ ሽልማት የዘላለም ህይወትን አላገኙ፣ ግን ስላገለገሉ ስለሮጡ በጌታ ፊት ይህንን ወንጌል ይዘው ዋጋ ስለከፈሉ ከእግዚአብሔር ዘንድ ሽልማት ግን ወይ ደግሞ አክሊል ግን አላቸው። እነሱ ምንድን ያደረጉት? ሄደው ነው የሰበኩት። ኦኬ እነሱ ሲያገለግሉ እግዚአብሔር ኢየሱስ ክርስቶስ ደግሞ አንተን ምንዋል ምን ብለዋል? መጥተው አንተን የሚያገለግሉ ወንጌሉን ሌላ ነገሮቻቸውን ትተው ስራቸውን ትተው ወንጌሉን ታዘው ለሚያገለግሉ ሰዎች ደግሞ አንተ እያገለገልካቸው ነው። ምን እያረክ ነው? ምግብ እያቀረብክላቸው ነው። ቤትህን ከፍተህ እያስተናገድካቸው ነው። ተጨማሪ ልብስ አልያዙም፣ ልብስም ጭምር እየሰጣቸው ነው። ስለዚህ አንተም ክርስቶስ ኢየሱስ አንተን ተቀበል ብሎ ስላዘዘ የክርስቶስ ኢየሱስን ቃል ሰምተህ እነኝን አገልጋዮች ቤትህን ከፍተህ ተቀብለህ እያገለገልክ ነው። ስለዚህ እነሱም ደግሞ እያገለገሉ ነው። እነሱም ደግሞ ምን እያደረጉ ነው? የጌታን ቃል እያገለገሉ ነው። በእግዚአብሔር ዘንድ ያንተም አገልግሎት ነው፣ የእነሱም አገልግሎት ነው። ኦኬ የሁለታችሁም አገልግሎት ነው። አንተ ቃሉን ለምሳሌ ይህንን በደንብ የምትረዳው የእስጢፋኖስን ላይፍ ስታየው እስጢፋኖስ ህይወቱን ስታየው ምግብ ለማከፋፈል ከተመረጡት ሰዎች መካከል የነበረ ነው። እኛ ቃሉንና ወንጌሉን በመስበክ ላይ እናተኩር፣ ሌሎች በዚህ ጉዳይ ላይ ደግሞ ምግብን በማከፋፈል የሚሾሙ ሰዎች ጥበብና ማስተዋል የሞላባቸውን ሰዎች ከመካከላችሁ መርጣችሁ ስጡን ይሏቸዋል። እኛ ምን ላይ እንድናተኩር? ቃሉ ላይ እንድናተኩር። ኦኬ ስለዚህ በቃል የሚተጋ ወንጌልን በመስበክ የሚተጋ ግሩፕ ነበረ። በተመሳሳይ መልኩ ደግሞ ምግብን ሌሎች ነገሮችን ደግሞ የሚያካፍል በመበለቶች መካከል የሚገኘውን ይሄ አድሎን የሚያስወግድ ደግሞ ሌላ ግሩፕ ነበረ። በእግዚአብሔር ዘንድ በሚገርም መልኩ ሁለቱም ሪዋርድ አላቸው። ሁለቱም አገልግሎት ናቸው። እንደተሰጣችሁ መክሊት ነው እንጂ ያገለገላችሁት፣ ሁለታችሁም በጌታ ዘንድ ዋጋ አላቸው። ስለዚህ ያ ዋጋው የዘላለም ሕይወት ግን አይደለም። ስለዚህ ነቢያቶች ደግሞም ሐዋርያቶች ሽልማታቸው ከጌታ ዘንድ ስላገለገሉት የሚቀበሉት ከጌታ ዘንድ ሽልማት አለ። ያ ሽልማት የዘላለም ሕይወት ሳይሆን ከጌታ ዘንድ የሚቀበሉት አክሊል ነው እና ያ አክሊል አንተም እነሱን ስላገለገልክ ወንጌሉ እንዲስፋፋ አንተም የራስን አስተዋጽኦ ስላደረግ እግዚአብሔር አምላክ በሰጠ አንተ ላይ ባስቀመጠው አቅም ሌሎችን በማገዝ ስላገለገልክ ጌታ ደግሞ አንተን እንደዚሁ ሪዋርድ ያደርጋል። ስለዚህ ሁለታችሁም ሽልማታችሁ ምንድን ነው? ተመሳሳይ ነው የሚሆነው። ከጌታ ዘንድ ተመሳሳይ ነው። ሁለታችሁም አክሊል ነው የምትቀበሉት። ከጌታ ዘንድ ሪዋርድ አላችሁ ሁለታችሁ። ስለዚህ የጻድቁን ዋጋ ታገኛለ ማለት ይሄ ነው ወንድም ዓለም ማለት ነው። ክፍሉ የሚያወራው ስለዚህ ሀሳብ ነው። ግልጽ ሆነልህ? ያው በጥቂቱም ቢሆን ሆኖልኛል ዳኒ፣ በጣም አመሰግናለሁ። ግን ምንድን ነው መሰለህ፣ እኔ አሁን አንተ ስትናገር አንደርስታንድ ያደረግኩት ሁላችንም የአዳምና የሔዋን ልጆች ድነናል። ድነት የዘላለም ህይወት ተሰጥቶናል። ነገር ግን ወንጌል ስንሰብክ ሐዋርያ ስንሆን ድነናል፣ ግን ጀስት ኤክስትራ ማይል ነው እየሄድን ያለነው መክሊት ለማግኘት። ስለዚህ እኔ ብሰብክም ድኛለው
ኤክስትራ ነገር ከፈለኩኝ ደግሞ መክሊት ከፈለኩኝ እሰብካለሁ ማለት ነው። ስለዚህ የሐዋርያት ድክመታቸው፣ ሞታቸው፣ መሰደዳቸው፣ መራባቸው፣ መጠማታቸው ለአክሊል ነው ነው እያልክ ሜንሽን እያደረግክ ያለኸው። ስለዚህ እኔ የጳውሎስ ትምህርት ትክክል ነው፣ የጴጥሮስም ትክክል ነው ብዬ ጴጥሮስን በጴጥሮስ ስም ጳውሎስን በጳውሎስ ስም ብቀበል የጳውሎስን አክሊል መክሊት አገኛለሁኝ ነው እያልከኝ ያለው እንጂ ከዛ የተለየ ነገር የለም ነው። ምሳሌ እኔ ጳውሎስ በእርግጥ ስለ ክርስቶስ ነው ሲሰብክ የነበረው፣ ከዛ ውጭ የሰበከው ነገር የለም። ስለዚህ የጳውሎስ ስብከቱ ልክ ነው ተች አድርጎኛል ብዬ እኔ ራሴን እንደ ጳውሎስ ተከታይ አድርጌ ብሰብክ ብወርድ ምንድነው ብንጠለጠል ብሰቀልም የጳውሎስ መክሊት ነው የማገኘው። ስለዚህ ሌላ የተለየ ነገር አላገኝም፣ ብቀበለውም ባልቀበለውም የዘላለም ሕይወት አግኝቻለሁ። በጣም አሪፍ ማለት በግልጽ እንትን ብለኸኛል፣ አስረድተኸኛል፣ አመሰግናለሁ። ግን ስለ መክሊት አይመስለኝም ነበረ። ስለ አንድ ይቅርታ ከእንትን ልግባና ወደ ይሁዳ ብገባም፣ ይሁዳም የተጠራ ነበር አይደለ? ሐዋርያ ነበር። ስለዚህ ይሁዳን ማለት ይሁዳን አምኖ የሚቀበል ትንሽ ይከብዳል አይደለ? ለመቀበል ስልህ መጨረሻ ላይ የሰራው ስህተት የሆነ ፖይንት ያስቀንስበታል፣ ግን እሱም ድኗል። ስለዚህ ይሁዳን በይሁዳ ስም ብቀበል ምንድን ነው ሪዋርዴ? የይሁዳ መክሊት ነው? እንደዛ ነው ፖይንቱ? እንግዲህ አሁን ያንተ ይሁዳን መቼ ነው የተቀበልከው ነው ጥያቄው የሚሆነው። መቼ ነው ይሁዳን የተቀበልከው? ኦኬ፣ የትኛውን ይሁዳን የተቀበልከው? የካደውን ይሁዳን የተቀበልከው መቼ ነው ማለት የምትቀበልበት ፖይንት ነው የሚወስነው። ምክንያቱም አሁን ይሁዳን ልቀበል እንደማትለኝ ተስፋ አለኝ አይደለ? ምክንያቱም ኦልሬዲ የካደ ሰው ክርስቶስ ኢየሱስን አይደለ የካደ ድንጋይ እያደረገ ሰው። ስለዚህ እሱን አሁን እንደምሳሌ ታቀርበው የምትችለው ሰው አይደለም። አይደለም ልክ ነው። ግን መጽሐፍ ቅዱሳችን ላይ አለ አይደለ? አዎ እኮ እሱን ተቀበለው በኋላ ተብሎ አልወጣም። የእሱ ወንጌል ምናልከኝ ክዷል ይሁዳ ተብሎ አልወጣም አይደለ? ያው የክርስቶስ መንፈስ ስላለበት በመጽሐፋችን ላይ አለ። ምንም ታሪኩ መጨረሻው ላይ የይሁዳ የሚያምር ባይሆንም ታሪኩ አለልን አይደለ? አዎ እኮ እሱ ነው። አሁን ይሁዳ ክርስቶስ ኢየሱስን ነው ወይ ተቀብሎታል ወይ አምኖት ነው ወይ የሞተው ኢየሱስን? ሲምፕል እኮ ነው። ያው ለአርጊመንትም ለምንም የምትረዳው ሀሳብ ነው። ኦልሬዲ ክርስቶስ ኢየሱስን የካደው ሰው ነው አይደለ? ክዶት ነው አይደለ? የሞተው አለ። የመጨረሻው አሟሟቱ እኮ ያማረለት ሰው አልነበረም። አሁን ላይ እሱ የለም። ለምሳሌ ሀሳቡ በስሙ የሆነ ነገር አድርግ አይደለም። ኦኬ፣ እሱ ሲመጣ አሁን ይሁዳ የለም በመካከላችን። አሁን በዘመን ውስጥ እኮ ነቢያቶች አሉ። በዚህ ዘመን እኔ ማለት አገልጋዮች አሉ። በዚህ ዘመን በቤተ ክርስቲያን ውስጥ ለወንጌል ራሳቸውን የሰጡ ሰዎች አሉ። ኦኬ፣ ስለ እነሱ የምታደርገውን ነገር ጌታ አይረሳም፣ ሪዋርድ አለው ነው ኮንሰፕቱ። እሱ ነው ኦኬ። አሁን በሐዋርያት ስም ብሎ ሲያወራ እዛ ጋር የቆመ ትውልድ አይደለም ያለው። አሁን ላይ ደግሞ እግዚአብሔር ሌላ ትውልድ አለው፣ ወንጌልን የሚሰብክ ወንጌልን የሚናገር። ስለዚህ ስለ እነሱ የምታደርገውን ነገር እግዚአብሔር ለአንተ ሪዋርድ ይሰጣል ነው ይሰጣል፣ ሪዋርድ ይሰጣል፣ ጌታ ሪዋርድ ይሰጣል። ኦኬ ሶ ስለ ወንጌል አሁን ላይ የሚተጉ ሰዎችን አንተ በዚህኛው በኩል ማህበረተኛ ከሆንክ እግዚአብሔር አምላክ ያንተን ዋጋ ደግሞ ይቆጥርልሃል ነው ይቆጥርልሃል ነው። ትልቁ ነገር እሱ ነው። ሶ አሁን አንዳንድ ፖይንቶችን እያንዳንዱን ማውራት አንችልም። አጠቃላይ ሀሳቡ ግን ይሄ ነው። ስለዚህ አሁን ይሁዳ በመካከላችን የለም፣ ዲና ያርጓል ኢየሱስን። ስለ ይሁዳ እንደ ምሳሌነት ወንጌልን ይዞ ስለመጣ ሰው ሆኖ ስለ ምሳሌነት የሚቀርብም ሰው አይደለም እና ኮንሰፕቱ ግን አጠቃላይ ኮንሰፕቱ የዘላለም ህይወት የሩጫችን ሽልማት አይደለም። የዘላለም ህይወት በክርስቶስ ኢየሱስ ላመኑ ሰዎች ብቻ የሚሰጥ ነው። ቅድም ምናልከኝ ለዓለም ሁሉ ነው፣ በቃ ዓለም ሁሉ ድኗል የሚል ኮንሰፕት አወራ። እንደሱ አላልኩም።
የዘላለም ሕይወት የሱዴ የሱዴ የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ያመኑ ሰዎች ብቻ የሚያገኙት ነው። የመገኛው እውነት ቴንክ ዩ እሺ ቴንክ ዩ እንዳንዬ ክርስቶስ ወደዚህ መጥቶ ሲሞትልን ላመኑኝ አላመኑኝ ብሎ ከፍሎ አይደለም አይደል የሞተው፣ ለዓለም ሁሉ ነው ደሙን ቤዛ ያደረገው። ልክ ነው። ስለዚህ ኢየሱስ ክርስቶስ ደሙን በማፍሰሱ ሁላችንም ድነናል። ስላመኑኝ ስላላመኑኝ የሚባል ኮንሰፕት እዚህ ጋር መግባት አለበት ማለት? እንደዛ ቢሆን ኖሮ ስፔሲፊክ ያደረግልን ነበረ፣ ለእኛም ለዓለም አይደል ነበረ ላመኑብኝ ይል ነበረ። ይኸውልህ ምን መሰለህ እዩዬ፣ ጌታችን ኢየሱስ ክርስቶስ የሞተው ለዓለም ነው። ኦኬ፣ ለዓለም ነው። የሚድነው ግን ዓለም ሁላ አይደለም፣ ላመኑት ደግሞም ለተቀበሉት ነው የሚለው ቃሉ። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው። ስለዚህ እምነትህ ነው አሁን ይሄንን መዳን ለሁሉ ለሰው ልጆች ሁሉ መጥቷል። ለሰው ልጆች ሁሉ ግልጽ ነው። ግን ይህንን መዳን ማግኘት አክሰስ ማድረግ የምትችለው ስታምንና ስትቀበለው ነው። ስለዚህ በማመንህና በመቀበልህ ላይ የተወሰነ ነው ማለት ነው። ልክ ነው። ጌታችን ኢየሱስ ክርስቶስ ለዓለም ሁሉ ሜዳ ነው። ይሄ ማለት ዓለም ሁሉ ይድናል ማለት አይደለም። በዓለም ውስጥ ያሉ ያመኑና የተቀበሉ ሰዎች ናቸው መዳን የሚሆንላቸው። እሺ ዳኒ፣ ለሌላ ሰው እድል ለመስጠት ያክል ሁለተኛውን ጥያቄ ሜንሽን አድርጌ ልውጣ። ይሄኛውን ግን ለማጠቃለል ያክል ያው ጻድቅን በጻድቅ ስር ማነው ስም የሚቀበል የጻድቁን ዋጋ እንደሚያገኘው ማለት ጻድቅን ጻድቅ የሚያስብለው የሆነ ፖይንት አለ። ያንን ፖይንት ደግሞ ክላሪፋይ አድርገን ጻድቅ ተብለው የተቀመጠዋል። ስለዚህ ስለ ኢየሱስ ክርስቶስ የተጋደሉት ደማቸውን ያፈሰሱ እኔና ዓለም ላይ ያለን እኛን የሚመስሉ ሰዎች ያላደረጉትን ነገር ያደረጉትን ቅዱሳን ጻድቅ ብለን እንቀበላለን። ስለዚህ ክፋት ካልሰሩ ከኃጢአት የራቁ ሰዎች ሆነው ክርስቶስን ተቀብለው ጻድቃን ለሆኑ ሰዎች ስራቸውን ብቀበል ስልህ የሆነ እንደ ሰውኛ ሳይሆን እንደ ክርስቶስኛ ስራውን ብቀበል ክፋት ያለው አይመስለኝም ብዬ ነው የማስበው። ግን ይሄ ከማምለክ ጋር በፍጹም የተለየ ነው። ይሄንን ጨረስኩ። ቴንክ ዩ ዳኒ። ሁለተኛው ጥያቄ ምንድነው? ለሌላ ሰው እድል ለመስጠት ያክል ቆይ፣ ችግር የለም። እዚህ ላይ ሚስ እንዳታደርገው ማለት ነው። እዚህ ጻድቅ ተብሎ የተጠቀሱት የአዲስ ኪዳን ሰዎች እነማን ናቸው? ድምፅ የሆነ ሰዓት ላይ ጠፍቷል ዳኒ፣ አልሰማሁህም። ምንድን ነው ያልከው? ይቅርታ ድገም። ጸድቃችኋል ወይ ደግሞ ጸድቀዋል ተብሎ የተነገረላቸው የአዲስ ኪዳን ሰዎች ምን አይነት ሰዎች ናቸው? ለሁለት ጌታ ያልተገዙ አንዱን ጌታ መርጠው ጌትነቱን አምነው የተቀበሉ ናቸው። ስለ ኢየሱስ ክርስቶስ ሲሉ ደማቸውን ያፈሰሱ አጥንታቸውን የከሰከሱ እስኪ ማስረጃ ሰጠኛለህ። ደም በማፍሰስ ሐዋርያትን በቅርብ ነው። ደም ማፍሰስ ስልህ ወደ ሌላ ፖይንት እንዳትወስደው። ኢየሱስ ክርስቶስን ሰበካችሁ፣ ሃይማኖቱን አስፋፋችሁ በመባል የተጠሉትን፣ የተደበደቡትን፣ ብዙ መከራ የተቀበሉትን ለማለት እንጂ ሌላ ደም ማፍሰስ አለ? ለምሳሌ ያክል ሐዋርያት ሲወገሩ ሲደበደቡ እንረዳ ነው። ያጸደቃቸው መደብደባቸው ነው። ጻድቅ ያስባላቸው ለወንጌል የከፈሉት ዋጋ ነው። ኦፍኮርስ ስለ ስሜ ትጠላላችሁ አይደለ የሚላቸው። ስለዚህ ተጠልተው መጀመሪያም ላይ ሜንሽን እንዳደረግከው የዘላለም ህይወት አግኝተዋል። ነገር ግን ኤክስትራ ማይል መሄድ ስለነበረባቸው ምንድነው ለአክሊሉ ሲሉ ያ የከፈሉት ነገር እንደ ጽድቅ ይያዝላቸዋል። ከዚህ በፊትም ኢየሱስ ክርስቶስ ከመወለዱን በፊት ጽድቃችን እንደ መርገም ጨርቅ ሆነብን
ምንም ነገር ብንሰራ ጠባል ዓለም ነው አይደል? ስለዚህ ይሄኛው ደግሞ እንደ ፖይንት ይያዝላቸዋል ማለት ነው። ምክንያቱም መካድ ይችሉ ነበር እኮ አይደል? ጴጥሮስም የሆነ ፖይንት ላይ ክዶ ነበር 3 ጊዜ ክዶታል። ነገር ግን ይቅርታ ጠይቋል አይደል? እከኔ የኔ ጥያቄ ፖይንት ያገኛል ነው ይሄ የምትሰራው ያንዳንዱ ነገር ከፖይንትህ ላለመውጣት ከክርስቶስ ላለመውጣት የምትቀበለው መከራ ፖይንት ያስገኛል። ለምን ለአክሊልህ ፖይንት ያሰጣል? ስለዚህ እንደ ጽድቅ አክሊልህ አክሊል ላይ ኦኬ አክሊል ላይ እሱ ላይ ልክ ነው። አክሊል አሁን ስለ ጽድቅ ነው ያወራል ያለ ኦኬ። ስለ መጽደቃቸው አንድ ሰው ስለተደበደበ ጻድቅ ይሆናል፣ አንድ ሰው ደሙ ስለፈሰሰ ጻድቅ ይሆናል። እንደዛ ብለ ታምናለ? የፈሰሰበትና የተደበደበበት ወይ እንትን ያረጋል። ምሳሌ እኔ ከመሬት ተነስቼ የሆኑ ሰዎች ቢደበድቡኝና ደም ይፈስ ጻድቅ ነኝ። ለወንጌል ደም በመፍሰሱ ጻድቅ ትሆናለ? ኦፍ ኮርስ። እስቲ ማስረጃ አስጠኝ። ምክንያቱም መከራው ስለሆነ ማለት ነው። ቆዩዬ ማስረጃ አስጠኝ። አሁን ላልከው ነገር ማስረጃ ከምን ላይ ማስረጃ አለ? ብትችል ከመጻፍ ግን ካልቻል አሁን አልተዘጋጀሁኝም። አሁን አልተዘጋጀሁኝም፣ ስዘጋጅ ግን እነግራለሁ። ወይ ደግሞ አንተ የምትነግረኝ ይሄ ነው የጽድቅ መንገድ የሚባለው ይሄ ነው፣ ይሄንን ስታደርግ ነው ኢየሱስ ክርስቶስን የግል አዳኝህ አድርገህ ስትቀበል ይሄ ጽድቅ ይሆንልሃል የምትለኝ ከሆነ እቀበልሃለሁ። እዚህ መቀበልህ ብቻ ከሆነ ፖይንት የሚያስገኝልህ ይሄንን ሁሉ ነገር ማድረግ አይጠበቅብህም። እጅህን አጣጥፈህ ቁጭ ማለት በቂ ነው። እሺ ይሄንን መጽሐፍ ታቋለህ? አቋለሁ፣ ግን ይሄ የሃይማኖት መከራከሪያ አይደለም። ስፈልግ መቀበል እችላለሁ፣ ስፈልግ ደግሞ አለመቀበል እችላለሁ። ኦርቶዶክስ ስለሆንክ ተቀበል ብሎ የሚያስገድደኝ የለም። አይ አይደለም፣ ይሄንን አለመቀበል አትችልም። ይሄ ገድልና ታምራት አይደለም። ኦኬ የቤተ ክርስቲያን ጸሎት አኮ አው ገድልና ታምራት አይደለም። ይሄ የቤተ ክርስቲያንንም ጸሎት ልክ እንደዛው። አይ አይደለም ታች አለመቀበል ዳንዬ፣ እኔ ነኝ ያለሁበት። ስለዚህ ስላለሁበት ነገር ደግሞ አትንገረኝ። እኔ ስነግርህ ከቻል ተቀበለኝ እንጂ ፕሮቴስት አታደርገኝ። አየህ ወደ አይዲያ የመጣሁት አይደለም ምን እንደሆነ መጽሐፉ ውስጡ ያለው ኮንተንት ምን እንደሆነ ስላልተረዳው ነው። ኦኬ ይሄ ገድልና ታምራት አይደለም። ይሄ በየጸሎት መጽሐፍ ከመጽሐፍ ቅዱስ ውጪ የሆነ ነገር ቤተክርስቲያኑ አያስገድደኝም። የመከራከሪያም ፖይንት አይደለም ብራዘር። ይሄ ማለት ይወለድ በኦርቶዶክሳዊ የኢትዮጵያ ቤተክርስቲያን ሲኖዶስ እንደ ሃይማኖት ስርዓት የተጻፈ መጽሐፍ እና ይሄ መጽሐፍ ቤተክርስቲያን እምነቴ ነው፣ አንድ አማኝ ሊኖረው የሚገባው ግንዛቤ ይሄ ነው ብላ የጻፈችው ነው። ጋይድላይን ነው ማለት ነው። ኦርቶዶክስ ሆንክ ማለት ይሄ እምነት ሊኖርህ ይገባል ብላ ነው የምታስቀምጠው። ጋይድ ሊያደርግ ይገባል። አዎ ሊኖርህ ይገባል፣ ዝም ጋይድ ሊያደርግ ይገባል። ጋይድ ስትደረግ ደግሞ ወደ ሆነ ፖይንት ነው ጋይድ የምትደረገው። አይደለም አንድ ኦርቶዶክሳዊ የሚኖረው አንደርስታንዲንግ ቤተክርስቲያኗ የምታምነው እምነት በዚህ መሰረት ነው ማለት ነው። እዚህ አንድ ሰው ኦርቶዶክሳዊ ነኝ ሲል ይሄ እምነት ነው ሊኖረው የሚገባው። አገኘኝ? እሺ ምሳሌ እኔ አይኖር የለኝም፣ ስለዚህ ኦርቶዶክስ አይደለህም ነው የምትለኝ? ሊኖርህ ይገባል። እንደዛ ከሆነ የቤተክርስቲያኒቷ እኔ የምመራበት እምነት ይሄ ነው ብላ የገለጸችው ሐሳቧ ይሄ ስለሆነ ማለት ነው። ይሄንን ሐሳብ ከየት አገኘች? ከመጽሐፍ ቅዱስ። ኦኬ ከመጽሐፍ ቅዱስ ነው ይሄን ሐሳብ ያገኘችው። እዚህ መሰረቷ አሁንም መጽሐፍ ቅዱስ ነው። እዚህ ኢንዳይሬክትሊ ማንን አልተቀበልክም ማለት ነው? መጽሐፍ ቅዱስን አልተቀበልክም ማለት ነው አንተ። ግልጽ ነው። ስለዚህ እሺ ሜንሽን ማድረግ የሚፈልገው አይዲያ ከይቅርታ ጋር ረጅም ሰዓት ቁጭ አልንና ልክ ነህ ዳኒ፣ አንድ ጥያቄ ጠይቄ ይመልሰልኛል። ሌላም መጠየቅ የሚፈልግ ሰው ስላለ ማለት ሁለተኛዋን ጥያቄ ልጠይቅህ። ደውር ይችን እንጨርሳትና ያነሳትን የጽድቅ መንገድ ያልካትን ሀሳብ እሷ ልጨርስልህና ከዛ በኋላ እንቀጥላለን። በጽድቅ መንገድ ሳይሆን የተነሳሁት ክላሪፋይ እንድታደርግልኝ ነበረ። ጻድቅን ለጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ስትል የጻድቁ ዋጋ ምንድን ነው ብዬ ጠየቅኩ። አክሊል ነው አልከኝ። ታትስ በቂ ነው። ስለዚህ ስለሱ እውቀት አግኝቻለሁ። ቴንክ ዩ ዳንኤል።
አዎ እኮ እቺ የጽድቅ መንገዷ ላይ ሚሳረካት ነገር ስለች እሷ እንድታስተካክል ነው። እሺ የጽድቅ መንገዷ ላይ ባወራለህ እዩዬ ባወራለህ እኔ ባወራለህ ይሄንን እውነት ነው ማወራለህ እና እኔ ስላወራውልህ አዲስ ነገር መስሎ ሪጀክት እንዳታረገው ነው ይሄንን ያቀረብኩልህ ኦኬ እንጂ ባወራ አሁን ባወራ ኖሮ ይሄንን ሳላወጣ እኔ ይሄንን እውነት ነበር የምነግርህ ማለት ነውና ስለዚህ የኔን ሐሳብ በኦርቶዶክስ ቤተክርስቲያን ውስጥ የማምነው ለነት ስላገኘው ይለው ኦኬ መንገድ ምን ይላል ሲጀምር እርሱ ታይቱ የጽድቅ መንገድ ነው የሚለው የጽድቅ መንገድ ነው የሚለው እና የጽድቅ መንገድ እንዴት ይላል ኦርቶዶክሳዊ የጽድቅ መንገድ እንዴት ነው የሚገኘው በምን መንገድ ነው የሚገኘው የሚለውን ሐሳብ ነው የሚያስተምረው በደንብ በትግስት ስማኝ በትግስት ስማኝ ጥሩ ነገር ነው ማለት እንደዚህ ነው የጽድቅ መንገድ የጽድቅ መንገድ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛ የጽድቅ መንገድ አልታወቀም ነበር ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን ይኸው የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው ከርሱ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስደን የለም እርሱ ጌታችን ኢየሱስ ክርስቶስ እኔ የእውነትና የህይወት መንገድ ነኝ በኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯል ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ስለዚህ እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ ይዘን ከሄደን ዘወትር እየናፈቀን አባታችን ሆይ እያልን ከመንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ ሀገራችን ወደ መንግስተ ሰማያት እንደርሳለን ዳግም በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም የምንመካበት የምንጸድቅበት ኃይማኖታችን ክርስቶስ ብቻ ነው ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበዳችሁ ወደ እኔ ኑ እኔ ማሳረፋችኋለሁ ቀንበሬን በላያችሁ ተሸከሙ ብሏል ማቴዎስ 11 28 እንዲሁም ማለቱ በኔ ጽኑ ሲል ነው ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንደሚገኝ ሥራ በመስራት እንደማይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል ሰው ሥራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል ሮሜ 3 ቁጥር 28 ከዚህም ቀጥሎ በአራተኛና በአምስተኛ ቁጥር የሚሰራ ሰው ዋጋው አይቆጠርለትም እንዲያውም እንደሚገባው ሰራ ይባላል ምን ይባላል እንጂ የማይሰራ ግን ኃጢያተኛን በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል ብሏል ደግሞ ይልቁንም በጣም የሚያሰዳው በኤፌሶን መልእክቱ አምነን በጸጋው ድነናልና እናንተ የዳናችሁት በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም እኛም የዳነው በስራችን አይደለም ማንንም የሚመካ እንዳይኖር ብሏል ኤፌሶን ምዕራፍ 2 ከ8 እስከ 9 ዳግም ወደ ገላትያን ሰዎች በጻፈው በሁለተኛው ምዕራፉ በ21ኛው ቁጥር የእግዚአብሔርን ጸጋ አልክድም የኦሪትን ሥራ በመስራት የሚጸደቅ ከሆነ እንኪያስ ክርስቶስ ለከንቱ የሞተ ነው ብሏል ይህ ሰው ሁሉ በስራ እንዳይጸድቅ እደግመዋለሁ ሰው ሁሉ በስራው እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል ክርስቶስ መሞቱ ሰው በስራ መጽደቅ የማይችል ስለሆነ ነው ብሎ ይናገራል እና ይሄ እውነት ስንሰማ ወንጌላውያን አማኞች ቃልዮት ያሰማልን ነው ለምን ካልከኝ እውነተኛ የጽድቅ መንገድ መጽሐፍ ቅዱስ ላይ የተቀመጠው የጽድቅ መንገድ ይሄ ነው ስለዚህ እኔና አንተ በምንሰራው በምናፈሰው ደም የምናገኘው ጽድቅ የለንም ጽድቃችን ክርስቶስ ኢየሱስ ብቻ ነው መጽሐፉ እንደሚለው እኔም እለዋለሁ የኛ ጽድቅ ክርስቶስ ኢየሱስ ብቻ ነው ስለዚህ እሱ በሰራልን ስራ ነው እኛ የምንጸድቀው ማለት ነውና ሶ የጽድቅ መንገድ አንደርስታንዲንግ መሆን ባለበት ሌቭል በዚህ
መሰረት መሆን ያለበት ቤተክርስቲያንም ስለ ጽድቅ መንገድ እንደዚህ ድንቅ የሆነ ትምህርት አላትና እሱን ማመን የተሻለ ነው የሚሆነው ብራዘር። በጣም ደስ ይላል። እኔ እንደዚህ ማለት እንደዚህ ታነብልኛለህ ብዬ አይደለም ኤክስፔክት ያደረኩት። ሞር ብዙ ጊዜ የምሰማው ኔጌቲቭ የሆነችዋን ፓርት ወስደው ፕሪች ማድረግ ስለሆነ ያን ኮንሰፕት ነበር የተቀበልኩት። የእኛም አመለካከት ኦርቶዶክሶችም የሚቀበሉት ይሄንን ነው።